ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን አላችሁ? እንደምን አመሻችሁ? ካንከር ሚዲያ ዝግጅት ክፍል ያክብሮ ሰላምታችን እናቀርባለን። የተለያዩ መረጃዎችን የምንለዋውጥበት በአንዳንዶቹ ላይ ሰፋ አድርገን የምነጋገርበትን የአንከር የመረጃ ክፍለ ጊዜ ነው ይዘን የቀረብ ነው። ለዛሬ አብይ አህመድ በትላንትናው ዕለት በሀገራዊ ምክክር መድረክ ላይ ተገኝቶ ያደረገውን ንግግር የ35 ደቂቃ ንግግር በተመለከተ ከጋዜጠኛና የሕግ ባለሙያ አበበ ገላው ጋር ሀሳብ የምንሰጥበትን ሰፋ ባለመልኩ የምንመለከትበትን መሰናዶ ነው ይዘንላችሁ የቀረብ ነው። እንድትከታተሉን ግብዣችን ነው። መልካም ጊዜ። ጋዜጠኛና የሕግ ባለሙያ አበበ ገላው በጣም አመሰግናለሁ። በዛሬው ዕለት የተገናኘ ነው በዋናነት በትላንትናው ዕለት አብይ አህመድ በሀገራዊ ምክክር መድረክ ላይ የተናገረውን መነሻ በማድረግ ነው። አንደኛ መድረኩ ላይ መገኘት ነበረበት ወይ? አጠቃላይ ከሀገራዊ ምክክሩ ሂደት አንጻር አንድ ሀገሪቱን የተቆጣጠረ ገዢ ፓርቲ ሌላው በተገለለበት ሌላው በሌለበት እንዳለም በሙሉ የብልጽግና ፓርቲ ባለስልጣናትን ሰብስቦ በዚህ ሀገራዊ መድረክ ላይ መገኘትና የምርጫ ቅስቀሳ የሚመስል ንግግር ማድረግ በራሱ ምን ማለት ነው የሚለውን እናነሳለን። በጥቅል በእያንዳንዱ ደግሞ አንዳንድ ያነሳቸው ሀሳቦች አሉ። ምናልባት እኔ ለዚህ ፕሮግራማችን በተለይ ለአብይ አህመድ ብለን የመዘዝነው ርዕሰ ጉዳይን እንደ አርዕስት የምንጠቀመው የ35 ደቂቃ ቅጥፈትና ውሸት የሚል ነው እና ይህንን እንግዲህ በንግግሮች መሀል ስለምናገኘው ወደኋላ ላይ ከተመልካቾች ጋር ሁሉንም ነገር እንከታተለዋለን። አበበ፣ እንደው ወደዚህ ከመግባታችን በፊት የወቅታዊ የኢትዮጵያን ሁኔታ በተመለከተ ነው፣ ምን አዲስ ነገር አለ? በአማራ ክልል መጠነ ሰፊ የሆነ ጥቃት የከፈተው የአብይ አህመድ አገዛዝ በርካታ የሆኑ ኪሳራዎች ገጥመውታል። ዛሬ እንደሰማነው ከሆነ ከብር ሸለቆ ወታደራዊ ካምፕ በርካታ ምልምል ወታደሮች እየጠፉ በመሆናቸው በሰራዊቱ አሰሳ ውስጥ መግባቱን ሰምተናል። እንግዲህ በየዕለቱ ከ50 በላይ ምልምል ወታደሮች እየጠፉ እንዳለ ነው መረጃዎች የሚያመለክቱት። ከአውደ ውጊያ አንጻር በሰሜን ሸዋ በአጣያ አካባቢ ከፍተኛ ውጊያ መደረጉን እንደዚሁ መረጃዎች ያመለክታሉ። በጎንደር አሁንም ለተከታታይ 5ኛ ቀን ውጊያዎች እየተካሄዱ እንዳለ እንደዚሁ ከአካባቢው ጎንደር ፋኖ እዝ አዛዥ ሻለቃ ሀብቴ ወልዴ ለአንከር ሚዲያ አረጋግጧል። አበበ፣ እንደው በአማራ ክልል ስላለው ሁኔታ አጭር አስተያየት ስጥበት፣ ምክንያቱም ሌሎች ነገሮች ተያይዘው እየመጡ ነው። በተለይ ደግሞ ፋኖን ሽብርተኛ ለማስባል ብናልፍ አንዱ አለም የሰላም ሚኒስትሩ አማካኝነት እንቅስቃሴ ተጀምሯል። ሌላው ደግሞ በአረጋ ከበደ የሚመራው ምስለኔ አስተዳደር በግንቦት 30 የሚያበቃውን የአስቸኳይ ጊዜ አዋጅ እንዲራዘምለት በደብዳቤ መጠየቁ እየተነገረን ያለው ይህ ሆን ተብሎ ነው የሚደረገው። አረጋ ከበደ በደብዳቤ እንዲጠይቅ እና አብይ አድርገው ነው ክልሉ ጠየቀ ብለው ሊያራዝሙ የሚችሉበት ሁኔታ የሚፈጥረው። ለማንኛውም እነዚህ ክስተቶች ላይ ምን አስተያየት ትሰጣለህ? እንደው ከአፄ ቴዎድሮስ ለመጀመር አፄ ቴዎድሮስ ጠላትን ውረረኝ እያሉ ደብዳቤ ሲጽፉ አናውቅም። እንግዲህ የዘመኑ አፄ ቴዎድሮስ የተባለው አረጋ ከበደ ነው። አረጋ ከበደ ያው ደብዳቤ ጻፍ ሲባል የሚጽፍ ነው፣ ምክንያቱም ምስለኔ ነው እንጂ ያው አብይ አህመድ ያስቀመጡት አሻንጉሊት ስለሆነ ምንም አማራጭ የለውም። ደብዳቤ ጻፍ ከተባለ ደብዳቤ ይጽፋል። እና ይህን ነው እንኳን ደስ አለ አማራ ህዝብ፣ ታላቅ መሪ ተገኝቶልሃል ከአፄ ቴዎድሮስ የበለጠ የተባል ነው ማለት ነው። ቀልድ ነው ይመስለው፣ ግን ደግሞ መራር የሆነ እውነታ ነው። ኢትዮጵያ ያለችበት አንዳንድ ጊዜ ያስቃል፣ በሌላም በኩል ያሳዝናል። እንግዲህ ይሄ የአማራ ክልል እየተደረገ ያለው ጦርነት ገና የተራዘመ እቅድ እንደያዙ ነው መረጃዎች ሁሉ የሚጠቁሙት። ምክንያቱም እነሱ ማውደም ነው የሚፈልጉት፣ ይህንን ክልል ድምጥማጡ ማጥፋት ነው የሚፈልጉት በዚህ አጋጣሚ። ስለዚህ አሁንም ምንም እንኳን በጦርነቱ እንዳልተሳካላቸው ቢታወቅም በአሁኑ ጊዜ የመከላከያ ሰራዊት ገብቶ እዛው ሲጥ እያለ እየቀረ ነው። ከፊሉም ደግሞ ከነመሳሪያው እየተማረከ ነው። ሌላው ደግሞ ገና ከስልጠና ቅድም አንተ እንደጠቀስከው ይጠፋል። ስለዚህ እየተፈረካከሰ ያለ ሰራዊት ይዘህ አንድን ህዝብ ልታሸንፈው አትችልም። ያው ይሄ ረጅም ታሪክ ያለው ህዝብ በመመከት ማለት ነው፣ በወራሪነት በቀማኛነት በፋሽስትነት አይደለም። የዚህ ህዝብ ታሪክ የተጻፈ ነው፣ ዓለም የመሰከረው ነው፣ ማንም የሚያውቀው ነው። ሲነኩት
አይወድም የራሱን አሳልፎ አይሰጥም የሰውም አይነጥቅም እዝ በግብረ ገብም በኩል የታወቀ የጸና መሰረት ያለው ስለሆነ እስካሁንም ድረስ በሚደረገው ጦርነት ኢቭን የሚማረኩ የመንግስት ወታደሮችን በረህራሄ ነው ያላቸዋል ወደ ቤተሰቦቻቸው ነው ያሸጋግራሉት ከፊሉም መታገል የሚፈልገውን ደግሞ እዛ አብሮ እንዲታገል ያደርጋሉ ያበላ ያጠጣ ነው የመለሳቸው ይሸኛቸዋል እንግዲህ ነብይ አህመድ እቅዳቸው ወርቅ አይደለም በሌላ በኩል ደግሞ ያው ዛሬም ሰፋር ገን እንደምናየው አገራዊ ምክክር ይያሉ የቃቃይ መስል ግን ደግሞ ራሱ ስታዩ ከጉባኤው መከፈት ጀምሮ ያለው ኔታ ለክሶ ላይ ያሉ ነው ይመስለው የለክሶ ነው ይመስለው አብይ አህመድም የተናገረው ንግግር አንተም በርሱ እንዳስቀመከው ከዳር እስከ ዳር 35 ደቂቃ ወስዶ በርካታ ውሸቶችን ተናግሮ እንደው አይኑን ሳርገበግም አንድ ሰው ያው የኢትዮጵያን የሚያህል ያ 120 ሚሊዮን አገር ህዝብ መሪ ተባለ ሰው ሙልጭ ያሉ ውሸቶችን ከትምርት ጀምሮ እስከ የስንዴ በስንዴ ኢትዮጵያ ራስዋን እንዴት እንደቻለች እና በርካታ የሆኑ ሌሎችንም በርካታ ውሸቶችን ተናግሮ ነው ወረደው ይሄ እንግዲህ አሳዛኙ ክስተት ነው ዋናው ማጀንዳ ነው ግን የአማራው ጉዳይ ይሄ አሁን አሸባሪም ብሎ ለመፈረጅ የሚደረገው ጥረት ሌላ ነገሩን የበለጠ የሚያወሳሰው ነው የሚሆነው ምክንያቱም እንደሚታወቀው ፋኖ ድርጅት አይደለም እንደዋት ዋት ድርጅት ስለሆነ አሸባሪ ብለህ ልትፈርጀው ትችላለህ እርግጥ ዋት በትክክል አሸባሪም ስለሆነ አሸባሪ ብለህ ብትፈርጀው መልካም ነው ግን ደግሞ ይሄ አሸባሪ የተባለው ኢትዮጵያን ለዚህ ሁሉ ጥፋት ያደረሰው የትግራይንም ህዝብ ይሁን ያማራንም አጠቃላይ አፋሩንም አጠቃላይ በኢትዮጵያ ላይ ከፍተኛ ውድመት ያደረሰው ነውዋት አሁን ያቀፉና ያደጉ እንትን ይያሉ ያባበሉ የመገቡ ገንዘብ እየሰጡ ያስተጣቁ ያሉበት ጊዜ ላይ ነው ይሄ አሸባሪ ድርጅት ያን ሁሉ ውድመት ፈጽሞ የታሰሩ መሪዎቹ ሳይቀር በክብር ተሸኝተው የሚወጡትም ሞተው ሀገርም ደሞ መውጣት የሚፈልጉትም በፈለጉት ወደፈለጉት ሀገር እንደው ተረጎ ግን አማራው ላይ እየተፈጸመ ያለው በደልና ግፍ የሚታወቅ ነገር ነው አሁን ይሄን አሸባሪ ብለህ ብትፈርጅ ህዝቡን በአጠቃላይ ነው አሸባሪ ብለህ የምትፈርጀው እንጂ ማን ነው ፋኖ ፋኖ እኮ ዛሬ ውጭ ያለውም ፋኖ ሆኗል እዛ ሀገር ቤት ያለውም ተማሪውም ገበሬውም ኢንጂነሩም ዶክተሩም ሁሉ ፋኖ ሆኗል አብይ አህመድ ይሄን ሁሉ ሚሊዮን ህዝብ ግማሽ የሚሆነውን ኢትዮጵያ ህዝብ አሸባሪ ብሎ ሊፈርጀው ነው ማለት ነው እና አንዳንድ ጊዜ ምን መሰለ አለመታደል ሆኖ እንደ አብይ አይነት እንጭጭ የሆነ ግለሰብ አጭበርብሮና አታሎ ጥሩ ቃላት እየተናገረ ወርቃማ የሆኑ ቃላት ከኢትዮጵያ አልፎ ያለማቀፉ ንብረትሰብ አደናብሮ እና አምታቶ ስልጣን ተረከበ ይሄው የጥፋት መንገዱን ቀጥሏልና የታያዙት በሙሉ የጥፋት መንገድ ነው ኢትዮጵያ በዚህ ሁኔታ ልትቀጥል አትችልም እየፈራረሰ ያለው ባሁን ግዜ ያብያ አህመድ ስርዓት ነው ሰራዊቱም እየፈራረሰ ነው ስርዓቱም እየፈራረሰ ነው ምክንያቱም አንድ መንግስት የሚቆጣጠረው በተለይ ፌደራል የሆነ መንግስት የሚያስተዳድረውን ድንበር ከዳር እስከ ዳር አሁን ድንበርም ማስጠብቃለው ለለተኛው ድንበር እንደሚያስጠብቅ አናቀም አሁን ከውሸት አንዱ እንመለስበታለን የሚያስተዳድረውን አገር በአግባቡ ተቆጣጥሮ ሰላምና መረጋጋት ሊፈጥር ካልቻለ አንድ መንግስት ራሱ መንግስት ብሎ ሊጠራ አይችልም አሁን እኮ የወንበዴ አስተዳደር ነው የሆነው ምክንያቱም ወንበድና እየፈጸመ ያለው የአብይ አህመድ ስርዓት ነው ይሁን አሁን አሸባሪ ብለው ሊፈርጃቸው የሞክሩት ነፋኖች ምንም ወንጀል ሲፈጽሙ አይታዩም እንደውም ርህራያቸውና ዲሲፕሊናቸው አስገራሚ ነው ይሄ ማንም ህዝብ ሊመሰክረው የሚችል ነው የአብይ አህመድ ስርዓት ግን የሚያስተማራቸው ወታደሮች ሴቶችን ይደፍራሉ ህፃናትን ሽማግሌዎችን አዛውንቶችን አምነ ደካሞችን በየቤታቸው ከቤት ወደ ቤት እየሄዱ ይገላሉ በድሮን ገበያተኞቹን ትምህርት ቤቶችን ሳይቀር ብዙ ግፍና በደል እየፈጸሙ ነው ከተሞች ላይ ሳይቀር ሁሉ የድሮን ጥቃት የሚፈጽም ወንጀለኛ የሆነ ስርዓት በጦር ወንጀል የሚፈለግ ዛሬ ደግሞ ስለ ሰላም ያላችሁ አማራጮች ነው ከዚህ በኋላ ይሄ በር ከተዘጋ ይከፈትም እድሉ እንዳመልጣችሁ ምናምን ሁሉ ሲል ነበር ግን ይሄ ምክክር ያው እኛም ከዚህ ፊትም ደጋግመን እንዳልነው ቀልድ ነው ዋናዎቹ አክተሮች አልተሳተፉበትም
ዋናው አክተር በአሁኑ ጊዜ እየተሳተፈ ያለው አብይ አህመድ እና ጉጀሌዎቹ ናቸው። ጉጀሌዎቹን ሰብስቦ ነው የሄደው። ኢንክሉዲንግ እዛ ተለጣፊ ሆኖ የገቡት እኔ አዘንኩት። በዛ ጉባኤ ውስጥ እነ ፕሮፌሰር ብርሃኑ ነጋን አይነት የነጻነት ታጋር ገን ስናያቸው የነበሩ ሰዎች ከነዚህ ከአብይ አህመድ የኢህአዴግ ነው ማይረቡ ግለሰቦች ጋር ማይረቡ ማለቴ አገር ለማስተዳደር ብቃት የሌላቸውና በኢትዮጵያ ላይ ከባድ ጥፋት እያደረሱ ካሉ ግለሰቦች ጋር ቁጭ ብለው ለአብይ አህመድ ቁጭ ብድግ ሲሉና ሲያጨበጭቡ ማለት አሳፋሪ ሆኖ ነው ያገኘው። አበበ እስቲ ወደዚህ 35 ደቂቃ የ35 ደቂቃ ቅጥፈትና ውሸት ብለን ርዕስ ወደ ሰጠነው የአብይ አህመድ ንግግር እንመለሳለን። በስፋትም እናያለን። አንተ ባለፈው እንዳዘጋጀው ሁለት ሙዚቃዎች ሌላ በዚህ በትምርቱ ላይ በፈጸመው ቅጥፈት እሱ መነሻ አድርገን አሁንም ሌላ የተዘጋጀ ሙዚቃ አለ። እሱንም እንደዚሁ ለተመልካቾች እያሰማን እንወያይበታለን። ከዚህና አንጻር አንዳንድ ነገሮችን ለማንሳት ያለው በኢትዮጵያ በግጭትና በጦርነት ከደረሰው መልሶ ማገገም 44 ቢሊዮን ዶላር እንደሚያስፈልግ ነው የኢትዮጵያ ፖሊሲ ጥናት ኢንስቲትዩት ከሌሎች የምርምር ተቋማት ጋር በመተባበር ባደረገው አዲስ ጥናት ያስታወቀው። እንግዲህ 44 ቢሊዮን ዶላር ያስፈልጋል። ይሄ በአማራ ክልልና በኦሮሚያ ክልል የደረሰውን የሚያካትት አይደለም። በትግራይ ያለውን አጠቃላይ በሁለት ዓመቱ ጦርነት የተፈጸመውን ጥፋት የሀገር ሀብት ውድመትን ለመልሶ ለማገገም የሚያበቃው 44 ቢሊዮን ዶላር ሲገኝ ነው ተብሏል። እጅግ በጣም አስደንጋጭ ቁጥር ነው። እንግዲህ 1 ቢሊዮን ዶላር ማግኘት ምጥ የሆነባት ሀገር 44 ቢሊዮን ዶላር ከየት እንደሚመጣ በጣም ግራ የሚያጋባ ነገር ነው። ሌላው ያው አፈናውና እስሩ ቀጥሏል። የቀድሞ የኢዜማ ሊቀመንበር የሸዋስ አሰፋ ከትላንት በስቲያ ታፍኖ ወደ ፖሊስ ጣቢያ መወሰዱ ተሰምቷል። በየአቅጣጫው አፈናና እስሩ መቀጠሉን ነው የተረዳ ነው። ከዛ ምክክር ኮሚሽን የሚል ነገር ያነሳል። በዚህ በኩል ደግሞ አፈናና እስሩን ጦርነቱን በአማራ ክልል አጠናክሮ የገጠለበት ሁኔታ ነው ያለው። ሌላው በሶስተኛ ደረጃ የማንሳው ዜና የሶማሊያ መንግስት ከታህሳስ ወር በኋላ የኢትዮጵያ መከላከያ ሰራዊት ወይም የኢትዮጵያ ሰላም አስከባሪ ሰራዊት በሶማሊያ ምድር እንዳይገኝ እንደምትፈልግ በማሳወቋ የአብይ አህመድ ጦር እስከ ታህሳስ ነው ቆይታው ተብሎ ተገልጿልና እንግዲህ በሁለቱ ሀገራት መሀል ያለው ፍጥጫ መካረሩን የሚያሳይ ነው። ሶማሊያ የኢትዮጵያ ጦር ከዚህ በኋላ የሰላም አስከባሪ ሆኖ ሊቀጥል አይችልም የሚል አቋም ላይ መድረሷን ነው የሰማ ነው። እንግዲህ አበበ ወደ ውይይታችን እንመጣለን። ምናልባት የአብይ አህመድ የትላንቱን ንግግር መነሻ አድርገን ነው የምንወያየው። እንደው በጥቅል እንዴት አገኘሁ ግን 35 ደቂቃ ከጫፍ እስከ ጫፍ ውሸት፣ አንድም መረጃ ትክክለኛ ሆኖ ያልቀረበበት እሱ የማይሆነውን በሱ ያልሆነችውን ኢትዮጵያ ሆነች እያለ የሚነግረንን በአጠቃላይ አብይ አህመድ የውሸት ባላባት ነው፣ አብይ አህመድ ውሸት ነው የሚናገረው የሚለውን በደንብ ያስመሰከረበት መድረክ ሆኖ ነው የታየኝ። ከዛ ባሻገር ተስፋ መቁረጥ፣ ፍርሃት፣ ስጋት በአጠቃላይ በሚናገራቸው ቃላትና ሀሳቦች መሀል የምታነባቸው ብዙ ነገሮች አሉ። እንዴት አየው? እንደው ጠቅለል ያለ እይታ እስቲን አካፍለን። አዎ እንዳልከው ተጀምሮ እስኪያልቅ ድረስ ውሸት ነው። ይሄ ደግሞ የሚጠቁመው ነገር ምንድን ነው? አብይ አህመድ በጣም ተምታቶበታል። ጭንቀት ውስጥ እንደሆነ ግልጽ ነው። ለምን የሚናገረው ነገር ሁሉ ቀላል የሆነ ነገር ነው፣ ክብደት የሌለው በቃ ከልብ ያልመነጨ ለማስመሰል የሚነገር እንጂ አሁን አንድ የኢትዮጵያ ጠቅላይ ሚኒስትር የሆነ ሰውዬ በኢትዮጵያ ውስጥ ከዚህ በፊት በታሪክ ታይቶ በማይታወቅ ሁኔታ ትምህርት እያስፋፋን ነው ብሎ በዚህ ጊዜ ሊናገር አይገባውም። እኔም ይሄንን አሁን የጠቀስከውን ሙዚቃ ያዘጋጀው ቀደም ብሎ የተዘጋጀ ነው በነገራችን ላይ። በአጋጣሚ ግን የእሱን ንግግር ደግሞ ስሰማው ይሄ ነገር አሁን መውጣት አለበት የሚለውን ወሰን እንጂ ይሄ ቀደም ብሎ ከዚህ በፊትም እንዳልኩ ከሌሎች ጋር በመተባበር የሚዘጋጀ ነው። እኔ ድርሻዬ ግጥሙን በመጻፍ ነው እና ቪዲዮን በማዘጋጀት እና ይሄንን እንግዲህ እናየዋለን። 9 ሚሊዮን ህፃናት ወይንም 9 ሚሊዮን ተማሪዎች በአሁኑ ጊዜ በኢትዮጵያ ውስጥ ከትምህርት ገበታ ውጭ ናቸው። እንግዲህ የስቱደንት ፖፑሌሽን ወይንም ደግሞ የተማሪዎች ቁጥር ስንት ነው በኢትዮጵያ ውስጥ? 21 ሚሊዮን ነው። በነገራችን ላይ በኢትዮጵያ ውስጥ የተማሪዎች ቁጥር 21 ሚሊዮን ነው። ከ1 ሚሊዮን ተማሪዎች 9 ሚሊዮኑ ግማሽ የሚጠጋ ማለት ነው፣ ኒርሊ ግማሽ ማለት ነው የሚጠጋው ተማሪ ዛሬ ትምህርት ገበታው ላይ የለም። እንግዲህ ይሄንን ያለው እኛ አይደለንም ያለው ዩኒሴፍ ነው። የዩኒሴፍ መረጃ ነው ይሄ መረጃ፣ ዩኒሴፍ በቅርብ ያወጣው ነው።
በቅርብ ያወጣው ይሄ ኳርተርሊ ሪፖርት እንደሚያመለክተው 10 ሚሊዮን የሚሆኑ ህፃናት አስቸኳይ እርዳታ ያስፈልጋቸዋል። 10 ሚሊዮን ከነዚህ 10 ሚሊዮኑ ደግሞ 8.8 ሪፖርቱ የሚለውን ኤግዛክት ቁጥር ለመጥቀስ ያህል ነው። 8.8 የሚሆኑት ህፃናት ደግሞ ከትምህርት ገበታቸው ውጪ ናቸው ብሎ አውጥቷል። እንግዲህ ቀደም ብሎ ደግሞ እንደምታውቀው ኦቻ በአማራ ክልል ብቻ 4.1 ሚሊዮን የሚጠጉ ህፃናት ከትምህርት ገበታቸው ውጪ ተፈናቅለዋል ብሎ እንደዚሁ አውጥቶ ነበር ቀደም ብሎ። ያንን በሚያጠናክር መልኩ እነዚህ የተባበሩት መንግስታት ድርጅት ኤጀንሲዎች ናቸው፣ ኦቻም ይሁን ዩኒሴፍ። እንግዲህ የተባበሩት መንግስታት መረጃ ነው ይሄን የሚለው። በሌላ በኩል ግን እና አብይ አህመድ ባገኙት አጋጣሚ ሁሉ ኢትዮጵያ እየበለጸገች እንደሆነ ኢቭን አሁን በቃ ፎቶ ለመነሳት የቸገረው ይመስል ፎቶ መነሻ እየሰራን ነው፣ ሌሎች ከተሞች ህዝቡ እየሄደ ከሚነሳ ሌሎች እኛ ጋር መተው ፎቶ የሚነሱበት ልናረገው ይሄው ፓሳን ሁሉ ምን እንዳስመሰል ነው ምናምን ይያለ የሚናገር ቀጀታም የሆነ መሪ ነው እንግዲህ ዛሬ በኢትዮጵያ ውስጥ ያለው። እኔ ይሄንን ስል አዝናለሁ፣ ምክንያቱም እንደምታውቀው መሳይ ይሄ ሰውዬ አገር ይቀየራል ብለን እኛ ራሳችን ከፍተኛ ድጋፍ ሰጥተነው የነበረ ከዚህ በኋላ ትግሉ ነው በቅቷል፣ ኢትዮጵያ ትራንስፎርም ትሆናለች ትቀየራለች ብለን እጅግ ተስፋ የጣልንበት እሱም ብቻ ሳይሆን እንዳለ የመጣው ለውጥ ማለት ነው። እርግጥ ብዙ ጊዜ ለውጥ ሲባል አብይ አህመድ ቀድሞ ይመጣል እንጂ ይሄ መጥቶ የነበረው ያንድ ግለሰብ ለውጥ አልነበረም። ስርዓቱ ራሴን አድሳለሁ ብሎ ከኢሃደግ ውስጥ ይወጣ ኢሃደግን የገፈተረ አሚን ህዋትን ገፍትሮ የለውጥ ሐዋርያንን የሚሉት ወደፊት የመጡበት ሁኔታ ነበር። ከዚህ ከነዛ መሃል እንግዲህ መሪ ሆኖ የወጣው አብይ አህመድ ነው። እሱ በክህደት ነው የጀመረው። የመጀመሪያ ክህደት የፈጸመው በለማ መንገርሳ ላይ ነው። ከዛ ጊዜ ጀምሮ ይሄው አገሪቷን በሙሉ ከርቶ ዛሬ ድምጥማጧን አጥፍቷታል። እንግዲህ 9 ሚሊዮን ተማሪ ከትምህርት ገበታ ውጪ ተፈናቀለ ማለት ይሄ ለሀገር ከባድ የሆነ ጦስ ወደፊት የሚያስከትል ነው። ይሄ ተማሪ ምንድነው የሚሆነው? ወንጀለኛ ነው የሚሆነው? ሰራተኛ ነው የሚሆነው? ወደፊት ምንድነው የሚሆነው? ወይንስ ኢንጂነር ነው የሚሆነው? ወይንስ ፓይለት ነው የሚሆነው? እነዚህ ተማሪዎች እኮ በተለይ ለሁን በአማራ ክልል ያለውን ብቻ እንውሰድና የአማራ ክልል የከፋ ስለሆነ ማለት ነው። በአማራ ክልል በትግራይ ጦርነት 2 ዓመት ያህል ትምህርት ቤት አልነበረም። ትምህርት ቤቶች 4000 በላይ ትምህርት ቤቶች ናቸው የወደሙት በዛ ጦርነት ብቻ። ህወሓት ሆን ብሎ በአማራ ክልል ብቻ 4000 ትምህርት ቤቶች አውድሟል። በዚህ ምክንያት በሚሊዮን የሚጠጉ ተማሪዎች ተፈናቅለው ነበር፣ መምህራንም ሁሉም ተፈናቅሎ ከዛ ሳያገግምና ትምህርት ቤት በአግባቡ እንኳን የፈረሰው ተሰርቶ ተማሪዎችም ወደ ትምህርት ገበታቸው እንዲመለሱ ሳይደረግ አብይ አህመድ ሌላ የክህደት ጦርነት በአማራው ህዝብ ላይ ከፈተበት። ዛሬ ይሄ ሁሉ ምስቅልቅል ያመጣው በአማራ ክልል የአብይ አህመድ ክህደት ነው። ይሄ የክህደት ፓተርን ያለው ግለሰብ ስለሆነ ማለት ነው። በአንድ በኩል ስምምነት ይላል፣ ሰላም ይላል፣ የፕሪቶሪያ ስምምነት ተደረገ፣ ከዚህ በኋላ የጥይት ድምፅ አይሰማም ምናምን የሚል ዲስኩር አሰሙን። ብዙ ሳይቆዩ አማራ ክልል ላይ ጦርነት ከፈቱ። ያውም ደግሞ በእብሪት ህወሓት ምን እየሰራ እንደሆነ እየታወቀ ህወሓት ትጥቁን ሳይፈታ የሴኩሪቲ የደህንነት ስጋት ያለበትን ህዝብ ትጥቅን አስፈታለሁ፣ አስፈትቻ አንበርክኬ የፈለኩትን አረጋለሁኝ፣ ያው ከህወሓቶች ጋር በተዋልኩት መሰረት የሚፈልጉትን መሬቱንም ምኑንም እሰጣቸዋለሁ በሚል እብሪት ይህን ያህል ግፍ ፈጸመ። ኤኒዌይ እንመለስበታለን። መሳይ እንትኑን እንየውና ይሄ የትምህርቱ በጣም አጠቃላይ ንግግሩን በተመለከተ እንደው ውይይታን ልታጋራን ነበር። እንግዲህ መድረኩ እንደምታውቀው የሀገራዊ ምክክር መድረክ ነው። እነ ፕሮፌሰር መስፍን አራያ ይሄ መድረክ ገለልተኛ መሆኑን 2 ዓመት ሙሉ ሲነግሩን ነበረ። ገለልተኛ መሆኑን እነሱም ከማንም ጫና እንደማይደርስባቸው ነው የነገሩን ሲገልጹት የነበረው። ምን ሲሰሩ እንደነበረ አናቅም። ልየታ አሉ፣ 2 ዓመት ቆዩ። ማብቂያቸው 1 ዓመት ሲቀር ከአዲስ አበባ ያው አዲስ አበባ ስለሆነ ዲፕሎማቲኩም ለማንጫጫትም ለሚዲያም የሚመቸው አዲስ አበባ ላይ ቢጀመር ነው ብለው እንጂ የኢትዮጵያ ችግር አዲስ አበባ ላይ በመጀመር የምትፈተው አይደለም። ችግሩ ያለበት ሌላው አካባቢ ነው። ወደዛ ከመሄድ ይልቅ እዚህ ያለውን አየሩን ለመያዝ በተለይ አማራ ክልል የከፈተውን ጦርነት የህዝብንም የሆነ የዓለም አቀፉ ማህበረሰብ ትኩረት የሚያስተው የሚያስቀይሰው አዲስ አበባ ላይ እንዲህ አይነት ግርግር በመፍጠር በመሆኑ ያንን እንዲያዘጋጁ ትእዛዝ ተሰጣቸው። አደረጉ፣ ምክክር ብለው መጡ። በአበል የሶስት የአራት ቀን የአምስት ቀን አበል የሰጧቸው የብልጽግና ሰዎች ከቀበሌ ተመራርጠው መጥተው አዳራሹን ሞሉት። የብልጽግና ፓርቲ ኮንቬንሽን ነው የሚመስለው፣ የምርጫ ቅስቀሳ እንደዛ ሆኖ ነው
የተካሄደውና እጅግ ያሳዝናል። ለፕሮፌሰር መስፍን አራያ ነገ ከነጎዳ ምን ሊሉን እንደሚችሉ አብይ አህመድ ትላንት አዋርዷቸዋል። ይሄ መድረክ የብልጽግና መድረክ መሆኑን ተውኔቱንም ብዙ ዘልቆ ሳይጫወት ገና ከጅምሩ በጠዋቱ ነው እንዲከሽፍ ያደረገው። ይሄ መድረክ የኛ ነው ብሎ በዚህ መድረክ ላይ የብልጽግናን የፓርቲውን የምርጫ ቅስቀሳን ያደረገው አብይ ከማነው ጀምርልህልና አስገራሚም ንግግር አድርጓል። በዚህ በንግግሩ ላይ የኮሚሽኑን አባላት ምንድን ያላቸው መቃብር ጫፍ ያለ መቃብር ጫፍ ላይ ያሉ ናላቸው። በሀገራችን ትላልቅ ሰዎች እንደሚሉት ወይም እናት ያዘውትራ እንደምትለው በመቃብር ጉድጓድ አፋፍ ላይ ያለ ሰው አይቀጥፍም፣ አይዋሽም። እነ ፕሮፌሰር መስፍን፣ እነ አምባሳደር ድሪር፣ እነ ጋይስ ዘገየ፣ እነ ወይዘሮ ሂሩት ከእንግዲህ በኋላ ለኢትዮጵያ ቁም ነገር ጥለው ከማለፍ ውጪ በመቃብር አፋፍ ላይ ሆነው ኢትዮጵያን አሳልፈው ይሰጣሉ ብሎ ማሰብ በእኔ ወገንም በሌሎች ወገንም ስህተት ነው፣ ስህተት ነው። መቃብር ጫፍ ላይ ያሉ እንደዚህ አይነት ንግግር እንዴት ነው አንድ ጠቅላይ ሚኒስትር ሰዎች ገና የሚኖሩ ገና ብዙ የሚሰሩ ሰዎች ናቸው። ምናልባት ማለት የፈለገው በእድሜ የገፉ መሆናቸውን ለመግለጽ ሞከርና በእድሜ የገፋን ሰው መቃብር ላይ በጣም ነውር የሆነ ነው። በእድሜ የገፋን ሰው መቼ መቃብር ላይ አፋፍ ላይ ያለ ተብለህ ትነገራለህ እንዴ? እንኳን አይደለም ካንሰር ተይዞ ሊሞት የደረሰን ሰው እንኳን መቃብር ጫፍ ላይ ያላ ብለህ አደባባይ እንዴት ነው እንደዚህ አይነት ንግግር የሚደረገው? ይሄ እኮ ብልግና ነው። እነዚህ ሰዎች ትላልቅ ሰዎች ናቸው፣ ነው ብዙ ሲሰሩ የነበሩ ናቸው። እርግጥ አሁን አብይ አህመድ አዋርዷቸዋል እንዳልከው፣ እኛ እርግጥ በተደጋጋሚ ተናግረንበታል። ይሄን የኮሚሽኑን ጉዳይ ሳይጀመር የጨነገፈ ነው። አሁን እኮ ሁለት ዓመት ቆይተው ይሄ የተጀመረው ጉባኤ ራሱ አሁን አብይ አህመድ የከፈተው ጉባኤ ገና አጀንዳ ለመልቀም እኮ ነው፣ በጣም በሚያሳፍር ሁኔታ። ይሄ እንዴት እንደዚህ አይነት ጉባኤ ተደርጎ ያውቃል? እንደ አጀንዳ ሁለት ዓመት ቆይተህ ምን ስትሰራ ቆይተህ ነው አሁን ገና አጀንዳ ሴት ለማድረግ አጀንዳ ለመልቀም ብለህ የብልጽግና ካድሮችን ከየቦታው ሰብስበህ የምትቀልደው? እና ቀልድ ነው፣ ቀልድ ነው። ስለዚህም እሱን ቀልዶባቸው ነው የወረደው። መቃብር አፋፍ ላይ ያሉ ብሎ መቼም ሰዎቹ ራሱ እንደሚሸማቀቁ አልጠራጠርም። ምናልባት ያው ወደሽ በገባሽ ቢገፉሽ ባልከፋሽ ነው፣ ወደው ገብተዋል። ምናልባት ጥቅሙ ሊሆን ይችላል እንዲቆዩ ያደረጋቸው የዩኤንዲፒ ዶላር አለ። እሷ ልትሆን ትችላለች። ሰዎቹን ከጀርባ ታሪካቸውን አናቅም። ያው አሁን ላይ ነው በደንብ ገፍተው ወደ አደባባይ የወጡትና የሚያደርጉት ነገር ግን አገር የሚያጠፋ ነው። ለዚህ ሰውዬ ለራሱ የአእምሮ ችግር ያለበት ራሳቸው የአእምሮ ሐኪም ናቸው ፕሮፌሰር መስፍን አራያ ያውቁታል ምን አይነት ችግር ውስጥ እንዳለ። ለዚህ ሰው እንዲህ አይነት ተውኔት አንተም አብረ አጃቢ የሆነ ስትመጣ ታሪካቸውንም ጭምር ማበላሸታቸው ብቻ ሳይሆን ነገ ከነገ ወዲያ ከአብይ እኩል መጠየቃቸው አይቀርም። የሚያሳዝነው ግን እንዲያዋርዷቸው ነገ ከነገ ወዲያ መጥተው አሁንም ኢትዮጵያ እየመከረች ነው ብለው ሊያላዝኑ ይመጣሉ ነገ ከነገ ወዲያ። ይህን እንደዚህ ተዋርደው ይሄ መድረክ የብልጽግና መድረክ መሆኑን ዓለም ሁሉ በደንብ በተረዳበት በትላንቱ መድረክ አሁንም እነ ፕሮፌሰር መስፍን ኢትዮጵያ ትምከር ኑና እንወያይ የሚል እንደው አጀንዳ ይዘው ከመጡ እውነት እነዚህ ሰዎች ለራሳቸውም ክብር የላቸውም። ቀልድ ነው። አንደኛ ይታይ እንግዲህ ይሄ ምክክር በሚደረግበት ጊዜ ከፍተኛ የሆነ ጦርነት የተካሄደ ነው። ያንን እንኳን እንዴት ነው ኮሚሽነር የሆኑ ሰዎች አሁን እሳቸው የመክፈቻ ንግግር ሲያደርጉም ሰምቻለሁ፣ በሀገራችን ጦርነት ይበቃል ብለህ እንኳን የመናገር ድፍረት አይኖርህም እንዴ? እንግዲህ ዋናው ዓላማ ከዚህ በኋላ ግጭት፣ ጦርነት፣ ጥይት እንዳይሰማ ማድረግ ከሆነና በምክክር የሀገሪቷን ችግር መፍታት ከሆነ እንዴት ነው የዚህ ኮሚሽን የበላይ የሆነው ሰው ጦርነት ብዙ ውድመት አድርሶብናል እስካሁን፣ አሁንም በዚህ ስርዓት በርካታ ጦርነቶች ተካሂደዋል፣ ቢያንስ ሁለት ትላልቅ ጦርነቶች የተካሄዱ ነው የምናውቀው፣ ከዛም በላቸው የኦሮሚያን ስትጨምረው እና መንግስትም የበኩሉን ድርሻ መጫወት አለበት ጦርነት ይብቃ ብለህ የመናገር ድፍረት ከሌለ ምን ነው ኮሚሽነር የምትሆነው? ኮሚሽነርነት ምንድን ነው? ከዛ ይልቅ እሳቸው የመንግስት ባለስልጣናትን በዝርዝር እየጠሩ ሲያመሰግኑ ያየናቸው። እንደዚህ አይነት ገለልተኛ ኮሚሽን ድፍረት ያላቸው ሰዎች ናቸው ሊመሩት የሚገባው እንጂ ድፍረት የሌለው ዝም ብሎ ያለውን ተቀብሎ የሰጡትን ዳረጎት እየተቀበለ ያንኑ መልሶ እነሱ መስማት የሚፈልጉትን የሚያስተጋባ ከሆነ
አንዲት እንኳን አንዲት ወቅት አንዲት ይሄ ሁሉ ውድመት በተፈጸመበት ሀገር እንዴት ነው ጦርነት ይብቃ ብለህ ለመናገር የማትችለው? ጦርነት በቃ መንግስትም ጦርነት ያቆም መንግስቱ እኮ መንግስት ነው ባይኮ ነው ዋናው አክተር የጦርነቱ ዋናው አክተር። አሁን በአማራ ክልል የሚደረገው የብሪት ጦርነት ያብይ አህመድ የግል ጦርነት ነው። አብይ አህመድ በግል ፍላጎቱ በብሪት የከፈተው ጦርነት ነው። እና ይሄንን ድባቡ ራሱ በጣም የሞተ እና የጨነገፈ ነው። ገና ከጅምሩ ድባቡም የቀዘቀዘና ለቅሶ ቤት ያሉ ነው የሚመስሉት። በቅርብ ያደረጋቸው ንግግሮች ራሱ ወለጋ ያደረጋቸው ንግግሮች አሁን ሰሞኑንም ሽመልስ አብዲሳ ያደረገው ንግግር እነዚህ ናቸው እኮ የኢትዮጵያን ህዝብ ቅራኔ ውስጥ ከተው ሀገር ወደ ሰላም እንዳትመጣ ያደረገው። ይህንን ትልቅ ጉድፍ የተሸከመ ይህን ትልቅ ኃጢአት የተሸከመን ሰው በራስ መድረክ እንግዲህ መድረክ የእሳቸው መድረክ ነው እሳቸው የሚመሩት ነው ተብሏል። የሚናገረውን እንኳን ንግግር ቀድመው አያውቁትም። መጥቶ እንዲህ አይነት ምክክር እንደማያስፈልግ ሽግግር እንደማያስፈልግ በቃ እነሱ ባሰመሩትና በለኩት ብቻ ኢትዮጵያ እንደምትራመድ መጥቶ ሲናገር ምንድነው? ከዛ በኋላ የፕሮፌሰር መስፍንና የነ ወይዘሮ ሂሩት ፋይዳ ምንድነው ነገ ሊሉት የሚችሉት? የኢትዮጵያን ህዝብ እሺ ተውት፣ ለልጆቻቸው ምን ሊነግሩ ነው? በስተርጅና በዚህ ወቅት ላይ ቤተክርስቲያን ወይም ቸርች ሄደው በሚሳለሙበት ሌላ መንፈሳዊ ነገር ማድረግ በሚችሉበት ጊዜ ላይ እንዲህ አይነት የውሸት መድረክ ላይ አሁንም ነገም ከነገ ወዲያ ለመታየት መፍቀዳቸው ቀደም ሲል እንዳልኩት የራሳቸውን ክብር ለራሳቸው እንኳን ክብር የሌላቸው ሰዎች ናቸው። እንደው አበበ እስቲ ንግግሮቹን አንድ በአንድ እንመልከት። ሲጀምር በክህደት ነው የጀመረው፣ በውሸት አብይ አህመድ የኢትዮጵያን ታሪክ ራሱ ይምታታበታል። ወዲያውኑ ደግሞ እንግዲህ ያው ጤናማ አእምሮ ላይ ስለሌለ ስላልተረጋጋ መጀመሪያ ላይ የተናገረውና ቀጥሎ የተናገረው እርስ በርሱ እንኳን እንደሚጋጩ ልብ ያለው አይደለም። ላለፉት መቶ ምናምን ዓመታት ኢትዮጵያ ውስጥ የተሳካልን የመሰለን የቻልነው የመሰለን በድምሩ ያከሰረን መዋጋት ነው። ከውጊያ ያለፈ ታሪክ ልንናገረው የምንችል ለልጆች የሚሸጋገር ማቆየት አልቻልንም። አጼ ቴዎድሮስ ብንል ውጊያ ነው። አጼ ምኒልክ ብንል ውጊያ ነው። እስካሁን ያለው ታሪካችን ውጊያ ነው። ሲደመር ኪሳራ ነው። ሲደመር ውድቀት ነው። ሲደመር ድህነት ነው። አበበ እንግዲህ እንደሰማኸው ነው የኢትዮጵያን ታሪክ የክስረት ታሪክ ድምር ውጤቱ እስካሁን ምንም ያላተረፍንበት ለትውልድ የምናቆየው ምንም ነገር እንዳላገኝንበት አድርጎ ነው በዚህ መድረክ ላይ የገለጸው። እንግዲህ እሱ ቆሞ ለመናገር የቻለው ዋጋ ተከፍሎበት እንደሆነ አላወቀም። ይቺ ሀገር እዚህ ላይ እዚህ ዘመን ላይ የደረሰችው እንደዚህ ስማቸውን በመጥፎ ነገር የሚያነሳቸው የኢትዮጵያ ነገስታትን፣ በእርግጥ ሁሉ ነገር ጥሩ ነው ማለት አይደለም፣ መጥፎም ነገር ሊኖር ይችላል፣ ግን ይቺ ሀገር እንድትቆይ ይቺ ሀገር በነጻነት ቆይታ እኛም እንድንኖርባት በነጻነት ያደረጉትን እነዚህ ሰዎች በዚህ መልኩ ነው የገለጻቸው። ወደኋላ ላይ ያመሰግናቸዋል ሳያውቀው። እንግዲህ እርስ በርስ የተምታታበት ነገር ነው የሚናገረውና እንደው ምን ማለት ይቻላል? ቆሞ ለመናገርም እኮ የቻለው ኢትዮጵያ ስለቆየች ነው። አዎ እንግዲህ አገሮች የኢትዮጵያ ታሪክ ብቻ አይደለም በአጠቃላይ የዓለም ታሪክ ጦርነት አይጠፋው። አገሮች የተመሰረቱት አብዛኛው አገሮች ትላልቅ የተባሉት አገሮች ሁሉ በጦርነት የተመሰረቱ ናቸው። እና አሜሪካንን አውሮፓ አስከፊውን ብዙ ጦርነት ያደረገው አውሮፓ ነው ከሁሉም በላይ። እና አስከፊ የሆኑ በርካታ ጦርነቶች በዓለማችን ላይ ተካሂደዋል። ኢትዮጵያ ደግሞ የጦርነት የተካሄደው ብዙ ጊዜ አሁን የጠቀሳቸው ቴድሮስና ሚኒሊክ ኢትዮጵያን ያጸኑ ሰዎች ናቸው። ያደረጉትም ጦርነት ኢትዮጵያ እንደ ሀገር ለመመስረት ነው። ይሄ በየቦታው አፈንግጦ እርስ በርስ የሚባላውን ለምሳሌ አጼ ቴዎድሮስ የዘመነ መሳፍንት ትልቅ ችግር የነበረበት ሁኔታ ስለነበር እሳቸው የተዋጉት። ዛሬ ግን ዘመነ መሳፍንት በአብይ አህመድ ዘመን እጅግ ገዝፎ ይኸው ኢትዮጵያን ሊያጠፋ ደርሷል። ዘመነ መሳፍንት እኮ ነው አብይ አህመድ እየፈጠረ ያለው፣ እንደውም ከዘመነ መሳፍንት የከፋ በአንደኛው ክፍለ ዘመን ማለት ነው። እና አጼ ቴዎድሮስ የሚታወቁት ኢትዮጵያን አንድ ለማድረግ ጥንስሱን መሰረቱን በመጣል ነው። ሚኒሊክ ደግሞ እሳቸው የቆረቆሩትን እና የጀመሩትን ፋውንዴሽን መሰረት አጽንተው ኢትዮጵያን ትልቅ ሀገር መሰረቱ። በዛ ወቅት ኢትዮጵያን ሲመሰርቱም እንደሚታወቀው
ዓለም በሙሉ በቀኝ ገዦች ስር ይሰቃይበት በነበረ ወረራ ይፈጸምበት በነበረ ነሳቸው ግን ድንበር አጥርተው ይሄ የኢትዮጵያ ድንበር ነው ብለው መሰረት ሰጥተው ኢትዮጵያን እንደ ሀገር አስከብረው ሊወሩ የመጡትንም ጣላኖች ድባቅ መተው አስከራሚ በሆነው ኔታ ህዝቡን ከዳር እስከ ዳር አስተባብረው ዩኒፋይ አርገው ይሄ ነው መሪ ማለት እኮ ይሄ ነው በቃ ለዚህ እኮ ነው አሁን ነሱ ይደክማሉ እነ ሚልክ እነ ቴድሮስን ስማቸውን ለማቆሸሽ ይደክማሉ ግን እነዚህ እኮ በስማቸው ታሪክን ጽፈው ያለፉ መሪዎች ናቸው ማንንም በቀላሉ የሚያቆሸው ታሪክ አይደለም ያላቸው ቀደም እንዳልከው ፍጹም አልነበሩ በርካታ ስህተት እንደ መሪ አይጠፋቸውም እንደ ሰው ግን ደግሞ ወሳኝ የሆነውን ነገር ሀገርን በመስረት የሚያህል በጣም አስቸጋሪ ነገር የለም ባለም ላይ ሀገርን እኮ ማንም የመሰረተው አይደለም የተመሰረቱ ሀገሮች ፍርስራቸው የሚመጣው ለምንድን ነው መሰረት ስለሌላቸው ነው የጸና መሰረት ለሀገርን ማቆም በጣም ከባዱ ነገር ነው እና መስዋዕትነት የሚፈልግ ነው እነዚህ ታላላቅ መሪዎች ኢትዮጵያን ለመስረት የድርሻቸውን የተወጡ ናቸው እሱ ግን ዝም ብሎ ያፌዛል በእነሱ ታሪክ እንደውም ቀደም እንደጠቀስኩት አጼ ቴዎድሮስ ዳር ካረጋጋ ይሄ አንዳንድ ጊዜ የሚያስቀኛል የሚያስቀኝ በጣም አብሰርድ ስለሆነ ነው ብዙ ጊዜ የሚያስቁ ነገሮች መቼም ከሎጂክ ውጭ የሆኑ ነገሮች ናቸው አይደለም ሰው ልጅ የሚያስቀው ይሄን የተከበረ ታሪክ ያላቸውን ሰው ካረጋጋ ያነጻጽራልናል እንደዚህ አይነት ግለሰብ ነው ዛሬ ኢትዮጵያን እየመራ ያለው አረጋን የመሰለ ታላቅ መሪ ተገኝቷል ይለናል ከአጼ ቴድሮስ የበለጠ እና ዞሮ ዞሮ ቀደም እንዳልኩት የነ ሚኒሊክ የነ አጼ ዮሐንስ የነ አጼ ቴድሮስ ታሪክ በአብይ አህመድ ሊቆሽሽ የሚችል ታሪክ አይደለም አብይ አህመድ በስድስት አመት ውስጥ የሰራውን ጥፋት ማንንም በኢትዮጵያ ታሪክ ውስጥ ሰርቶ ታያቀም ይሄንን ነው እንደው ሊገለጥለት የሚገባው በሚሊዮኖች የሚቆጠሩ ሰዎች በስድስት አመት ውስጥ ሞተው ያቃሉ በኢትዮጵያ ውስጥ ኢቭን ወያኔ በጣም አረመኔ የምንለው ወያኔ ስር እንኳን ይሄን ያህል ሰው አላለቀ በመንግስቱ ዘመን እንኳን አላለቀ መንግስቱ ያው ያብዮት ዘመን ነው በጣም በርካታ አልቂት የተፈጸመበት በታሪክ ጥቁር ጥላሸት ጥሎ ያለፈ አብዮት ነው በኢትዮጵያ የተካሄደው ከባድ ነው በዛ ጊዜ እንኳን በሚሊዮኖች የሚጠጉ ሰዎች አላለቁ አብይ አህመድ እኮ ዘመን ይሄው ሚሊዮኖች አለቁ ሚሊዮኖች 30 ሚሊዮን የሚጠጋ ህዝብ በረሃብ አለንጋ እየተገረፈ ነው እሱ አሁን በስንዴ ራሱ እንዴት ኢትዮጵያ ራሱ እንደቻለች ሁሉ ዚሁ ላይ ተናግሯልና ቅጥፈት በቃ ከጅምሩ እስከሚያልቅ ድረስ የሚሰለች ቅጥፈት እኔ 35 ደቂቃውን በመከራ ነው የጨረስኩት ለምን ያው ስራ ሆኖብንኛ ይሄ እንደዚህ አይነት ነገሮችን የግድ ማዳመጥ አለብን እንጂ አሁን አብይ አህመድ ድምጹን መስማት አልፈልግም እውነት ለመናገር ግን ያው ያለውን ነገር ደግሞ አክዩሬትሊ ለእንትን ለማድረግ አሴስ ለማድረግ አናላይዝ ለማድረግ የግድ መስማት ስላለብህ እንጂ እውነት ለመናገር አብይ አህመድ በጣም በጣም ርካሽ የሆነ ነገር ነው እየሰራ ያለው በታሪክም ያስጠይቀዋል እሱ እርግጥ ታሪክ እንደሚያወድ ሰው ታሪክ እንደሚዘክረው ሁሉ እየተናገረ ነው በትምህርት በተለይ ትምህርትን ለማስፋት ትምህርት ግን 9 ሚሊዮን የሚጠጉ ህጻናት ትምህርት ቤት እየሄዱ አይደለም አበበ ወደሱ እንመጣለን በጣም የአብይ አንድ መልያባ እንትኑ ያው ያላቅሙ መንጠራራት ነው ከነዚህ በኢትዮጵያ ታሪክ ውስጥ የገዘፈ ስብና ያላቸው አጼ ቴድሮስ እና አጼ ሚኒሊክ ከወዲህ ወዲያም ብትል ትልቅ የታሪክ ስብና ያላቸው ምልክት የሆኑ ሰዎች አሉና እነሱ ጋር ለመድረስ የሚንጠራራበት ሁኔታ በጣም አስገራሚ ነው የምንድነው አሎንልስ ሲል መግዘፍና መተለቅ ከተላልቆቹ ማል አንዱን መርጠ ዝለፍ እንደሚባለው በመዝለፍ እሱ የተለቀ ይመስሏል እነሱ እኮ የሰበሰቡትን ህዝብ እኮ ነው እየበተነ ያለው እነዚህ ነገስታት እኮ ነው በምንም ይሁን በመቼም በአለም ታሪክ በፍቅር የተመሰረተ ሀገር የለም ሁሉም ሀገር ምስረታ ጦርነት አለበት እነዛ ገዛ ጦርነት ተምረው አሁን ብዙ ነገር ያደረጉ ብዙ ሽግግር ላይ ያሉ አሁንም እሱ የታሪክ እስረኛ ሆኖ እነሱ ሲወክስና ሲያላግጥባቸው ይኖራል በጣም የሚገርም ዛሬ ኮሪያን ያለው ሴኡል ደቡብ ኮሪያ እዛ ሄዶ ለኮሪያ ነጻነት ለኮሪያ ዝማች ኢትዮጵያውያን በወቅቱ በ1953 በፊት የዘመቱ ኢትዮጵያውያን አሉ የነሱ የቆመላቸውን ሀውልት ሄዶ የአበባ ጉንጉን አኑሯል ይሄ እኮ ታሪክ የተጻፈው በእነዚህ ሰዎች እኮ ነው እንዲህ በሚያጣጥላቸው ነው ሄዶ ዛሬ እሱ ተከብሮ በዛ መጠን ሄዶ እንዲናገርና የአበባ ጉንጉን እንዲያደርጉ እኮ ታሪክ ተሰርቷል
እስቲ አሁን ቀጥሎ ምን ሰማው ተመልከቱ። አበበ ቀጥሎው እርዛው መድረክ ላይ አባቶቻችን ያደረጉትን ታሪክ ያነሳዋል። ለሱ በሚጠቅም መልኩ ቢሆንም ግን ያነሳዋል። እንስማው። ቀኝ ግራውን ተመልከቱ። አከባቢያችን ላይ ያለው ነውጥ ሁሉ የተፈጠረው በሀገራቱ ብቻ አይደለም። ሀገራቱ ደካማ ቢሆኑም እጀረጃጅሞች እየገቡ የሚያተረማምሱት ቀጠና ነው። አትችሉም ብለን እንደ አባቶቻችን ነጻ ሀገር ለልጆቻችን ለማስረከብ ጠንካራ ነገር ግን በሕግ የሚገዛ አገልጋይ መንግስት ያስፈልገናል። እንግዲህ ነጻ ሀገር መረከቡን ይገልጻል። ነጻ ሀገር የተረከበውን ይህንን ነጻ ሀገር ለትውልድ ነጻ አድርጎ እኮ ማስረከብ አቁቶት አፈራርሶ እኮ ሊያጠፋት ነው የደረሰው። ለምንድን ነው የሚወቅሳቸው? ነጻ ሀገር አስረከቡ። ያስረከቡት እኮ ዝም ብሎ እንደሱ በምላስ ካራቴ አይደለም። ደም ዋጋ ተከፍሎበታል። አጥንት ተከስክሶበታል። ሰው ሞቶበታል። ዛሬ እሱ እንደሚቀልደው አይደለም። ለማንኛውም ተምታቶበታል። እዛ ላይ ይወቅሳቸዋል። እዚህ መጥቶ ደግሞ ነጻ ሀገር ያስረከቡን አያት አባቶቻችን እንደነሱ እኛም እንሁን ይላል። የትኛውን እንቀበለው? አዎ፣ አስገራሚው ነገር ይሄን እኮ የሚናገረው የአድዋ አዳራሽ ብሎ አሰርቶ የአድዋ አዳራሽ ውስጥ ተሰብስቦ ነው ይሄን የሚናገረው። ይሄ ታሪክ እኮ የአድዋ ታሪክ ዝም ብሎ በቀላሉ የተሰራ ታሪክ አይደለም። የጥቁር ሕዝቦች የሚኮሩበት ታሪክ፣ ከኛ አልፎ የጥቁር ሕዝብ በጣም የሚዘክረው ትልቅ የሆነ ታሪክ፣ በዓለም ላይ ከተፈጸሙ ትልቅ ገድሎች አንዱ ተብሎ ተደርጎ የሚታስበውን ታሪክ ነው እንደዚህ ሲያንቋሸሸ የምናየው። ደግሞ የሚጠቅመው ሲመስለው ደግሞ ይጠቀምበታል። ግን ስለተምታታበት ነው ትዝ አላለው። አጥላልቶት እንደነበር ትዝ አላለው። እና ማላይ ቆመሽ ማንን ታሚያለሽ የሚለው አይነት ነገር ነው የአብይ አህመድ። አብይ አህመድ ችግሩ ምንድን ነው? ያላቅሙ፣ ቅድም እንዳልከው ያላቅሙ ስልጣን ላይ ወጣ ነው። አምታቶ ምንም ብሎም በዚህ በኢህአዴግ ውስጥ በተፈጠረው ቀውስ ምክንያት መቼም ግርግር ለሌባ ይመቻል ይባላል እና ያ ግርግር ጠቅሞት እንደምንም ብሎ ስልጣን ላይ ተንጠለጠለ። ሲመኘው የነበረው ያው ከልጅነቱም ጀምሮ ስልጣን እንደነበረ ራሱ ተናግሯል። የስልጣን ጥሙን ለመወጣት እንጂ ለኢትዮጵያ አንዲት በጎ ነገር ለመስራት ምንም ሀሳብ እንዳልነበረው ይሄው በስድስት ዓመት ውስጥ አሳየ። ከባድ የሆነ እኮ በቃ ውድመት ነው የደረሰብን። አሁን ቅድም አንተም ጠቅሰዋል 44 ቢሊዮን ብር ያስፈልጋል ዶላር ያስፈልጋል እያሉ ነው። አሁን ደግሞ ከዚህ በፊት በትግራይ ጦርነት 28 ቢሊዮን ዶላርስ የኢኮኖሚ ኪሳራ እንደደረሰ የራሳቸው የገንዘብ ሚኒስትር ተናግሮ ነበር። አሁን ደግሞ ጥናቱ የበለጠ ከፍ አድርጎታል ቁጥሩን። 44 ቢሊዮን ከየት ያመጣሉ? ኢትዮጵያ እንደሆነ ቡናውን፣ ሌጦውን፣ ሰሊጡን ምኑን ልካ 3 ቢሊዮን እንኳን በአመት አታገኝም። እሱም ደግሞ የፖርት ሰርቪስ ከበር አያደርግም። ለጅቡቲ የምንከፍለውን እንኳን ከበር አያደርግም። ጅቡቲ ብዙ ዕዳ አለብን። አሁን የጅቡቲ ያልተከፈለ ኢትዮጵያ ብዙ ዕዳ አለባት። እና ይሄን ሁሉ እንግዲህ ጥፋት ያደረሰው ሰውዬ ነው ዛሬ በታሪክ የሚሳለቀው። አብይ አህመድ ያደረሰው ጥፋት የኢኮኖሚ ጥፋት፣ እሱ ስለ ብልጽግና አወራለ፣ ሁሉ ኢኮኖሚ ውድመት ተፈጥሮ ዛሬ ሰው መኖር እኮ ያልቻለው የሁሉ ኢንፍሌሽን ምክንያቱ ጦርነት ነው በዋናነት። ምክንያቱ የሀገርህን ሀብት አንጡራ ሀብት ለኢኮኖሚ እድገት ልጠቀምበት የሚገባውን ትምህርት ቤቶች ልታሰራበት፣ ክሊኒኮች ልታሰራበት የሚገባውን ለኢንቨስትመንት ልጠቀምበት የሚገባውን ገንዘብ ጦርነት ላይ ድሮን እና ቦምብ እየገዛ እያባከንክ እንደገና ትምህርት ቤቶቹን፣ ክሊኒኮቹን፣ የጤና ጣቢያዎችን፣ ሆስፒታሎችን እያፈራረስክ መልሰ ስለ ብልጽግና ታወራለህ። ብልጽግና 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 ይላል አሁንም እየደጋገመ። ግን አብይ አህመድ ከሌላ ፕላኔት የመጣ ሰው ነው ይመስለኝ። ምክንያቱም ኢትዮጵያ የምትባለው እዚህ ምድር ያለችው ሀገር አብይ አህመድ የሚገልጻት አይደለም ያለችው። እንትኖችን ከተሞችን አስዋብክ፣ አበባ ምናምን አስደረግ፣ አዲስ የቴሌቪዥን እንትኖችን ህንፃዎችን አስገንብተህ በጣም ትላልቅ ካሜራዎች ገዝተህ አበባ ደረደርክ። የሚቀየር ሀቅ አይደለም። ሀቁ ሪያሊቲው በጣም በጣም ከባድና እጅግ ፈታኝ ነው ለኢትዮጵያን በአጠቃላይ። አበበ እንግዲህ በዚህ መድረክ ላይ ብዙ ነገር አንስቷል። በጣም እጅግ ድፍረት የተሞላባቸው ሪፎርሞችን አድርገናል አለ። ሪፎርሞች ታስታውስ እንደሆነ አብይ ወደ ስልጣን ሲመጣ ሪፎርም ያደርጋል ብለን ሁላችንም
ሰፍ ብለን የጠበቅነው። እሱም ደግሞ ቃል የገባው ነበረ፣ ሪፎርም ሲባል ስንዴ ማምረት አልነበረም። ሪፎርም ሲባል አዲስ አበባ ላይ ምንድን ነው የሲጃራ መተርኮሻ በየመንገዱ ማስቀመጥ አይደለም። ዛሬ ሲናገር ግን ስንዴ 99 ሚሊዮን ኩንታል ነው አምርተናል አለ። በቁጥር ደግሞ በጣም ደፋር ናቸው። ከኢህአዴግ የወረሱት አንዱ ነገር ቁጥር ላይ መድፈርን ነው። 99 ሚሊዮን ኩንታል ስንዴ አምርተናል፣ ከዚህ በኋላ እርዳታ አንፈልግም የሚል በስንዴ ላይ ያመጣነው ሪፎርም አለ። በአዲስ አበባ ላይ በዚህ በምንድን ነው የኮሪደር ልማት ነው፣ በእሱ ላይ ያመጣነው ሪፎርም። እነዚህ በድፍረት የወሰድናቸው ሪፎርሞች ናቸው ይላል። ኢትዮጵያ ላይ እውነት ሪፎርም እነዚህ ናቸው? በእንደዚህ አይነት የሚገለጹ ናቸው? ሀገሪቱን እግር ተወርች የያዙ ጉሮሯን ሰንገው አላላውስ ያሉ ስንት ችግሮች እያሉ የህገ መንግስት በጣም የሀገረ መንግስቱን አጠቃላይ ሂደት አሁን የገባንበት የብሔር ፖለቲካ ብዙ ችግሮች ሪፎርም የሚያስፈልጋቸው እያሉ ስንዴ፣ በእርግጣው ስንዴ ያስፈልገናል። ስንዴ ግን በእንደዚህ አይነት በፕሮፓጋንዳ የውጭ እርዳታ ስንዴ የመጣውን ማዳበሪያ እየቀየረ ሶማሊያና ኬንያ እየሸጠ እንደዚህ ነው የስንዴ ሪፎርም? ሁለት ክልል ስንዴ አምራች ወይም ደግሞ ሰብል አምራች የሚባሉት ኦሮሚያና አማራ ክልል በጦርነት ውስጥ ሆነው ከየት መጥቶ ነው 99 ሚሊዮን ኩንታል ስንዴ ሊመረት የቻለው? ቁጥሩን ለነሱ እንተው፣ ግን ኢትዮጵያውያን አሁን 30 ሚሊዮን ረሃብ ላይ ነው ያሉት። ኢትዮጵያን ችግር ላይ ነው ያሉት፣ ከፍተኛ አደጋ ውስጥ ገብተዋል። ትግራይ በቅርቡ 1.5 ሚሊዮን የትግራይ ተወላጆች እርዳታ አልደረሳቸውም። ጭራሽ ምንም የሚበሉት የለም። አብይ ወጥቶ የስንዴ ሪፎርም አካሂደናል፣ ኢትዮጵያ ከሚቀጥሉ ዓመት ጀምሮ እርዳታ አትቀበልም ይላል። እና ምንድን ነው የሚናገረው? እንደው በትምህርቱ ላይ ተመልሼ እመጣለሁ፣ ግን ይሄ ያላቸው ሪፎርሞች እውነት ሪፎርሞች ናቸው ወይ? አንደኛ እውነት ቢሆን እኮ ጥሩ ነበር። እሺ ሪፎርም ነው ብሎም ካለ እንቀበልለት ነበር። ትልቁ ችግር እኮ ውሸት መሆኑ ነው። ውሸት ቅጥፈት ነው። በመጀመሪያ ደረጃ ስንዴ መዝራት ጀምረዋል፣ ጥሩ ነገር ነው። ይሄንን ማንም የሚቃወመው ነገር የለም፣ እሰየው ነው። ምክንያቱም እኔ ራሴ የምደግፈው ፖሊሲ ነው። በኢትዮጵያ ራሷን በምግብ ልትችል መቻል ብቻ ሳይሆን አፍሪካ ልትመግብ የምትችል ከፍተኛ የሆነ የውሃ ሀብት ያላት ሀገር ወተር ታወር ኦፍ አፍሪካ የምትባለው ኢትዮጵያ፣ እንግዲህ ውሃ ያለው ሀገር እንዴት ይራባል? ይሄ የሊደርሽፕ ችግር ነው በኢትዮጵያ ውስጥ። የአመራር ችግር እና የመንግስት ችግር ካልሆነ በስተቀር ረሃብ የሚባል ነገር ኢትዮጵያ ውስጥ ሊኖር አይገባም ነበር። ግብጽ እንኳን ከአባይ የሚሄድላት ነው ብዙ ነገር ነው የምታበርተው ግብጽ። ኢቭን ኤክስፖርት ሁሉ ታደርጋለች እንደሚታወቀው። በረሃ ነው ግን ያ የእኛ ግን የውሃ ሀብት መጠን በአባይ ብቻ የተገደበ አይደለም። አገሪቷ ውሃ ነች ከዳር እስከ ዳር። ከፍተኛ የሆነ የውሃ ሀብት አላት፣ የከርሰ ምድርን ውሃ ጭምር ማለት ነው። ግን ጥቅም ላይ ያልዋለ ማለት ነው። እና አብይ አህመድ ለፕሮፓጋንዳ ካልሆነ በስተቀር መቼ ነው በኢትዮጵያ ውስጥ በምግብ ራስ መቻል? እንግዲህ በምግብ ራሳችንን እንችለናል ብሎ ታስታውስ እንደሆነ የዛሬ ዓመት የዛሬ ሁለት ዓመት አካባቢ ጀምሮ በዓለም አቀፍ ሚዲያ ሁሉ ፕሮፓጋንዳ አሰርተዋል። ኢትዮጵያ በምግቧን ራሷን ቻለች፣ ስንዴ ምርቷ ዓለምን ሊያጠቀልቅ ነው የሚሉ ፕሮፓጋንዳዎች ሁሉ ሲሰሩ ነበር። እንግዲህ አሁን እንደምናውቀው ህዝቡ በረሃብ እያለቀ ነው። 30 ሚሊዮን የሚጠጋው የኢትዮጵያ ህዝብ እሱ እንደሚለው ሳይሆን ስንዴ አጥቶ በረሃብ ቸነፈር እየተገረፈ ነው። የዩኤስኤአይዲ እነ አብይ አህመድ እና እነ ጌታቸው የቲፒኤልኤፍ ስንዴ እንደሚሰርቁ አውቆ እየሰረቁ ሰራዊት እንደሚመግቡ እነ አብይ ደግሞ እያስፈጩ ቅድም እንዳልከው ኬንያ ላይ እንደሚሸጡ ተረጋግጠው የስንዴ እና የዘይት እርዳታ የሚያደርጉት መሰረታዊ የምግብ እርዳታ ዩኤስኤአይዲ አቁሞ በዚህ ምክንያት ብዙ ሰው ከፍተኛ የረሃብ አደጋ ነው የተደቀነበት። በከፊል ጀምረዋል፣ ግን ደግሞ በቂ ስላልሆነ ብዙ ህዝብ እንደውም ራሳቸው ቲፒኤልኤፎች እንደሚሉት ህወሓት ነው የህወሓት መረጃ ነው፣ በትግራይ ሰው ሁሉ እየሞተ ነው። ሰው እየሞተ ነው ሲሏቸው ደግሞ እነ አብይ አህመድ ሀሰት ነው ብለው ደግሞ ወጥተው ያወራሉ። እርግጥ ሊሞት እንደሚችል ምንም ጥያቄ የለውም፣ ምክንያቱም ትግራይ በአግባቡ የምግብ እርዳታ እየደረሳቸው አይደለም። ይሄ የታወቀ ሀቅ ነው። የእነ አብይ አህመድ ስንዴ እየደረሰ አይደለም። እንግዲህ ዋናዎቹ ስንዴ አምራቾች እኛ ነን ካለ የአብይ አህመድ ስንዴ እየደረሰው አይደለም፣ የትግራይ ህዝብ የአማራ ህዝብ እየደረሰው አይደለም። የት አለ? የት ነው? ነው ወይስ እያስፈጩ? የሌላውን ተውና ውሸት መሆኑ ግልጽ የሚያደርገው ነገር መሰለ። የአብይ አህመድ ሚስት ወይዘሮ ዝናሽ ታያቸው ዳቦ ቤቶች
ከፍተው ዳቡ ቤቶቹ ብዙ ሳይቆዩ ተዘጉ። ለምን ነው የተዘጉት ሲባል የስንዴ ጥረት በስንዴ ጥረት ምክንያት ተዘጉ። ምንድነው የሚያወራው ብያም መጀመሪያ ለምን የባለቤቱን የዳቡ መጋገሪያ በቂ ስንዴ አቀረ? ይቀል ነው ወለ ከባድ ነው ነተን የሷ የተዘጋውን ዳቦ ቤቷን ቢያስከፍት ጥሩ ነው ስንዴ የተወሰነ አቅርቦላት። ቀልድ ነው ቀልድ ነው ያዘው እኮ እሱ ታውቀራም ነው። በመንገድ ያው የአዲስ አበባን በተመለከተም የተናገረው ነገር አለ እስቲ እንስማው። የፎቶግራፍ ከዚህ በኋላ ውጭ ወጣችሁ አትነሱም ማለ እሱ ራሱ አስገራሚ ነው። ሰው ውጭ ሀገር የሚወጣ ፎቶግራፍ ለመነሳት መሆኑን እሱ ነው የነገረን። ለማንኛውም ሄዶ ሊነሳ ይችላል ባጋጣሚ ለሆነ ጉዳይ ሄዶ ሰው ፎቶ ሊነሳ ይችላል ባጋጣሚ ሄዶ ግን ለፎቶግራፍ ለመነሳት ብሎ ውጭ አይደለም። ከዚህ በኋላ ግን እነሱ መጥተው ይነሳሉ ነው ያለው እስቲ እንስማው። እኛ የሰው ከተሞች የምናደንቅ ሰው ከተሞች ይሄን ፎቶ ምን እናሳ ሳይሆን በራሳችን መዲና እና ከተሞች የተዋበ ነገር ማድረግ እንችላለን የሚለው ጅማሮና ሪፎርም ሁላችሁም በቅርብ እንደምታቁት ቀላል ድፍረት የተሞላበት ጉዳይ አልነበረም። ዛሬ ወደዚህ ስትመጡ እንዳያችሁት ፒያሳ ቢለወጥ በአዲስ አይን ቢታይ በጀመርነው መንገድ ብንሰራ ሌላ ሀገር ሄዶ ፎቶ የሚያስነሳ ሳይሆን ብዙዎች እየመጡ እኛ ጋር እንዲነሱ የሚያደርግ መሆኑን ስራችን በጋድ መታየት ጀምሯል። የሆነ በቃ ሐሳቡ የቀነጨረ ሰው ነው። ሐሳቡ የቀነጨረ ግን ደግሞ ሁሉ ጊዜ አድቫንቴጅ ሊወስድ የሚሞክር ማለት ነው። የቀነጨረ ሐሳብ ነው አብይ አህመድ ያለው። አሁን ይሄ ፎቶ የሚነሳበት የኢትዮጵያ ህዝብ የቸገረው የሚመስል ኢቭን ለንግግር እንኳን ፐብሊክሊ ወጥቶ አንድ መሪ ለመናገር ራሱ በጣም የወረደ ነገር ነው። ቅድም እንዳልከው መቼም ሰው ውጭ የሚሄደው በተለያየ አጋጣሚ ነው እንጂ ፎቶ ለመነሳት አይደለም። በእርግጥም እንግዲህ ለሱ ትልቅ ነገር ሊሆን ይችላል የሆነ የሚያብለጨልጭ ህንጻ ስር ፎቶ መነሳት ትልቅ ነገር ሊሆን ይችላል፣ ወይንም መኪና ተደግፎ ፎቶ መነሳት ትልቅ ነገር አድርጎት ሊሆን ይችላል ለሱ። ለአብዛኛው ሰው ግን በአጋጣሚ የሚያደርገው ነገር ነው እንጂ ሆን ብሎ የሚያደርገው ምናልባት ምልህ ጅል የሆነ ሰው ካልሆነ በስተቀር መቼም ሰው ፎቶ ልነሳ ብሎ ውጭ ሀገር አይሄድም። ለዛ ብሎ እንትን አይልም። እሱ ግን ወደኛ ይብን ይመጣሉ ነው ያለው። ወደኛ ይመጣሉ ፎቶ ለመነሳት። እና በእውነት በጣም የጨነገፈ ሐሳብ ነው ሰውየው። እንግዲህ ይሄ ትልቅ መድረክ ነው። አሁን ከመድረኩ አንጻር ነው ማየት ያለብን። እንግዲህ ይሄ የነሱን የፕሮፓጋንዳ ሰዎች እነ ዳንኤልን ሰብስቦ ቢሆን የሚመጥናቸው ስለሆነ ለነሱ ጥሩ ነገር ተናገረ ይባላል። ምክንያቱም ለነሱ ለነ ዳንኤል ለነ ምናምን ምናልባት እሱም እንደዚሁ ሲናገር ሰምቻለሁ ዓለምን ዞርኩኝ ምናምን በኢትዮጵያ ኦርቶዶክስ ቤተክርስቲያን እንዴት እንደተቀመባት ለሱ አልበም ማዳበሪያ ጥሩ ነው። ዛ ፎቶ እየተነሳ ሰውም ቤቱ ሲሄድ ይኸውላችሁ እስቲ ይሁ ፎቶዬን ዓለምን እየዞርኩ ነው ብሎ ለመናገር አልፎልኛል ለማለት የሚፈልግ እንደ ዳንኤል ክብረት አይነቱን የሱን ሰዎች የሚመጥናቸው ሊሆን ይችላል። ያ ግን ጉባኤው ራሱ ትልቅ አገራዊ ጉባኤ ጠርቶ ውሸትና ዲስኩር በዛ ላይ ደግሞ ፎቶ መነሻ ልክ በቃ አብይ አህመድ ኢትዮጵያ ህዝብ የቸገረው ይመስል ያን አሰራ ነው አስዋብ ነው ምናምን እያለ ሲናገር ራሱ አለማፈሩ የሚገርም ነገር ነው። ሰውየው አጉል ብልጣብልጥ ልሁን ይላል። በእርግጥም ብልጣብልጥ ልሁን አባባሉ በጣም አብሰርድ ስለሆነ ጅል ያስመስለዋል። ግን አብይ አህመድ ውስጥ ለውስጥ የሚሄድ ሰው ነው። እንደ ይሄ ግራስላንድ ስኔክ እንደሚባለው አይነት ማለት ነው። በሳር የሚሽለኮለ ክባብ አይነት ነው አሰራሩ በሙሉ። ብዙ ተንኮል ነው ያለው አብይ። አብይ የተንኮል ሰው ነው እንጂ ጅል እንኳን አይደለም። እንግዲህ አበበ በትምህርት ላይ ቀደም ሲል ማንተም ነካክተኳል። በትምህርቱ መስክ ከፍተኛ ውጤት አምጥተናል አለ። በጣም አስደንጋጭ አነጋገሩ ከዚህ ከ35 ደቂቃ የቅጥፈትና የውሸት ቆይታው በጣም በጣም አስደንጋጭ ሆኖ ያገኘሁት ይሄ በትምህርት መስክ ከፍተኛ ውጤት አምጥተናል ያለው ነው። እንግዲህ ቀደም ሲል አንተ ገልጻል 9 ሚሊዮን ህጻናት ከትምህርት ገበታ ውጪ ናቸው። በአጠቃላይ በአገር አቀፍ ደረጃ 33 በመቶ የሚሆነው ኢትዮጵያዊ ትምህርት እያገኘ አይደለም። በትምህርት ላይ መሆን ያለበት ኢትዮጵያዊ ከዛ በላይ ነው። ምክንያቱም 21 ሚሊዮን ነው የስቱደንት ፖፑሌሽኑ። ከዛ 9% ማለት ወደ 40% የሚጠጋው ከዛም በላይ ከትምህርት ውጭ ነው።
እንግዲህ ዩኒቨርሲቲዎች ጋር በነድ ባውን ሰዓት ዩኒቨርሲቲዎች ዝም ነው ምንድን ነው የሚባለው ዝም ያለ ረሃብ ገብቷል ነው የተባለው ዝም ያለ ረሃብ ላይ ናቸው ባገባቡ ምግብ እየቀርበላቸው አይደለም በሚቀጥለው አመት የመጀመሪያ አመት ተማሪዎች የምግብ በጀት ላይ ኖራቸው እንደሚችል ኮዱ እየተገለጸ ነው ምንም በትምርቱ መስክ ብትሄድ በዚህም በግራ በቀኝም እንደዚህ ዘመን ትምርት ይተዋረደበት ባለፈው ኮ ስንት ፐርሰንት ነው ተማሪዎች አለፉ የተባለው እንደዚህ አይነት የትምርት ውድቀት ለዛው ብራኑ ነጋ የትምርት ሚኒስትር በሆነበት ዘመን ላይ እንዲህ አይነት ውድቀት ባለበት አብይ አህመድ መጥቶ ስለ ትምርት እንዲለናል እስቲ እንስማው በትምርት መስክ ሁላችሁም እንደምታውቁት በኢትዮጵያ በተለይም በገጠሩ መዋለ ህጻናት ማየት ብርቅ ነው አዲስ አበባ በግል የተወሰኑ በክፍያ የሚያስተምሩ ቢኖሩም እንደ መንግስት በሀገር ደረጃ መዋለ ህጻናትን አንደኛ ደረጃ ሁለተኛ ደረጃ ትምህርት ቤቶችን ለአይነ ስውራን አገልግሎት የሚውሉ ትምህርት ቤቶችን ማየት ብርቅ ነው በዚህ ረገድ ታሪክ ሊዘነጋው የማይችል እጅግ እጅግ አመርቂ ስራዎች ሰርተናል ይህ ሪፎርም ገንዘብ የለንምና እናደርገውን ብንል ኖሮ አይሳካም ህዝባችን ይዘን በሺዎች የሚቆጠሩ መዋለ ህጻናት አንደኛ ደረጃ ሁለተኛ ደረጃ ትምህርት ቤቶች አስፋፍተናል ይሄም ለኢትዮጵያ ትምህርትና ፈጠራ ለቴክኖሎጂ መሰረት ሆኖ እንደሚያገለግል ሙሉ እምነት አለን አበበ እንዳየው እንደሰማ ሆኖ ታሪክ ሊዘነጋው የማይችል እጅግ እጅግ አስደናቂ ውጤት አግኝተናል ነው ያለው አሳዛኝ ነው በእውነት እንግዲህ አንድ መሪ የሀገርን ችግር መቅረፍ ነው ዋና ስራው ሀገርንም ህዝብን አስተባብሮ አንድ አርጎ ህዝብ ያሉበትን ችግሮች ሁሉ እየቀረፈ ወደ ተሻለ አቅጣጫ እንዲሄድ ነው የሀገር መሪ መስራት ያለበት ትምህርት አንዱ ቁልፍ ነው ለሀገር እድገት ያለ ትምህርት ስለ እድገት ልታወራ አትችልም የእድገት መሰረቱ ትምህርት ነው እንደሚታወቀው ይሄ ማን ነው የሚያውቀው ሀቅ ነው ምክንያቱም ያልተማረ ዜጋ አገሩን ሊያሳድግ አይችልም ምናልባት እንቅፋት ነው ሊሆን የሚችለው በአግባቡ ስታስተምረው ስኪል እንዲኖረው እንዲማር እንዲያውቅ አይኑን እንዲገልጥ ስታደርገው ያ ተማሪ ወደፊት ትውልድ አገር የሚረከብ ትውልድ ስለሚሆን በተሻለ ሁኔታ አገሪቷ ተስፋ ይኖራታል ማለት ነው አሁን እኮ 9 ሚሊዮን ማለት በጣም ከፍተኛ ቁጥር ነው 9 ሚሊዮን የሚጠጋው ተማሪ ከትምህርት ገበታው ተፈናቅሎ ባለበት ሁኔታ እሱ ያውም ይሄ እንደዚህ አይነት ጉባኤ ያው እርባናቢስ ጉባኤ ቢሆንም እንደው ቢያንስ ዲፕሎማቶች ምናምን ለታዛቢነት ተቀምጠዋል እነሱን እንኳን አያከብርም እንዴ ነው ሌላው ቢቀር እኛ መቼም ፋክቱን እናቀዋለን እየደጋገሙ የሚዋሹት እነሱ ያፈረሱት 10000 በላይ ትምህርት ቤቶች በጦርነት ወድመዋል በጦርነትና ከጦርነት ጋር ተያያዥ በሆነ ሁኔታ ወድመዋል በትግራይ ጦርነት ብቻ ማለት ነው ከዛ አሁን ደግሞ በአማራው ክልል ከፍተኛ ጦርነት የተደረገ ነው ብዙ ትምህርት ቤቶች ተዘግተዋል ብዙዎችም እየፈረሱ ነው ተማሪው ወደ ትምህርት ቤት እየሄደ አይደለም ይሄኮ የአንድ ትውልድ ጥፋት ማለት ነው በቃ እነዚህ ተማሪዎች እንዴት አድርገው ነው ከቻፕ የሚያደርጉት ከሌላው ጋር ተወዳዳሪ የሚሆኑ 3 አመት አሁን ለአማራ ክልል ትምህርት አልተካሄደም በቲፒኤልኤፍ ወረራ ምክንያት አሁን ደግሞ እየተካሄደ ባለው በአብይ አህመድ ጦርነት ሁለት ወረራ ነው የተፈጸመበት የአማራ ህዝብ የህዋት ጦርነት ህዋት የከፈተበት ጦርነት ወረራ ምንም ያልበደለውን ህዝብ በብቀላ ስሜት ያልበደለውን ህዝብ እንዴት እንደሚበቀል አይታወቅም ጋውን እነሱ ግን ሂሳብና ወራላለን ብለው ፎክረው ሄደው በጣም ከፍተኛ የሆነ ውድመት በጅምላ የበርካታ ሺዎች መደፈር ሴቶች መደፈር የህፃናት ሞት የብዙዎች እልቂት እንዲፈጸም የተደረገበትን ህዝብ ነው መልሶ ደግሞ አብይ አህመድ በክህደት ጦርነት ከፍቶበት አሁንም ብዙ ተማሪ እንግዲህ ስለ ትምህርት ስለሆነ የምናወራው ያለው እውነታ ምንድን ነው በዚህ አጼ ቴዎድሮስ ብሎ በጠራው አሻንጉሊት ሰውዬ በሚመራው የአማራ ክልል የምስለኔ አስተዳደር ጊዜ ትምህርት የሚባል ነገር የለም ምንም አይነት ትምህርት የለም በአማራ ክልል የተወሰኑ እንትኖች ሰራዊቱ የሚቆጣጠራቸው ትላልቅ ከተሞች የተወሰነ እሱም በተወሰነ ደረጃ ካልሆነ በስተቀር ትምህርት የሚባል ነገር የለም ኦሮሚያ እንደዚሁ በከፊል ትምህርት የሚባል ነገር የለም ትግራይ ሙሉ በሙሉ ሊባል በሚችል ሁኔታ ትምህርት የለም ግን
ታስተውስ እንደሆነ ቀደም ማንተ ተክሷል 3% ብቻ ነው ደሞ አለፈ የተባለው ከሀገሪቷ በጠቅላላ ፕሮፌሰሩ ተመራብረው ባገኙት የፈተና አሰጣጥ ስልት መሰረት በጣም አስደናቂ የሆነ ውጤት አስመዝግበው 3% ብቻ ነው እንዳልፈ የተደረገው። ትግራይ ደግሞ ጦርነት ሲያካሄድ ነበርው ሬፕ ሲያረገ ነበርው ሲቀማ የነበረ ሲዘርፍ የነበረው ተማሪ ደግሞ ተፈትኖ 78% ዩኒቨርሲቲ መግቢያ ፈተና አልፏል። እዚህ ሀገር ውስጥ ደግሞ ኖሮ እና በእውነት አሳዛኝ ነው፣ ትራጀዲ ነው። በአሁን በአብይ አህመድ ጊዜ ያያየናል ነው የኢትዮጵያን ትራጀዲ ነው፣ ድራማ ነው። በርግጥ ግን ደግሞ ድራማው ትራጀዲ ነው። አባ እንግዲህ አስመልክቶ ተለያየው ከቅርብ ጊዜ ወዲህ ተለያዩ ጉዳዮች ላይ በኢትዮጵያ ወቅታዊ ሁኔታዎች ላይ በተለያየ አብይ አህመድ እና የሱ ባለስልጣናት ኢትዮጵያ ላይ መጥተን መከራና ማአት በአንዳንድ ጉዳዮች ላይ የነቀስክ ግጥሞች ያዘጋጀ ሙዚቃ እንዲሰራ ያደረክ ነው። ሙዚቃው ሁለት ከዚህ በፊት ቀርቧል፣ አሁን ደግሞ ሶስተኛ ተዘጋጅቷል። በተለይ የትምርቱን ጉዳይ ነው ይሄ አሳሳቢ በሆነው የትምርቱ ጉዳይ ላይ መነሻ አድርገ ያዘጋጀው ነው። እስቲ ከሙዚቃው የተወሰነ እንስማና ሐሳብ ተሰጥበታል። ያው በእንግሊዘኛ ተዘጋጀ ስለሆነ ትርጉሙን ጨምሮ አጠቃላይ መልእክቱ ምን እንደሆነ ተነግረናል። በቅድሚያ ሙዚቃውን እናዳምጠው። The depressing news 9 million are missing from schools. Bleak future, no classes or learning. Under Abiy Ahmed, Ethiopia lost hope. We don't know where they are, dead or alive. We now know that they are missing their future, displaced by a war, hunger's cruel embrace. No chance to learn, no safe place from war. From Oromia to Amhara to Tigray, from afar to Alaita, Somali and Saddama, south to north, center to the sky. Ethiopia's crumbling, dreams denied. No school, no future, tears and vain cry. Abiy Ahmed preaches prosperity, false prophets blind to the reality. Under his nose, Ethiopia falling apart, while building palaces. Where's his heart? Abiy Ahmed, where is your soul? Is it dead? A dark empty hole. You seem healthy in the public eye. In truth, you are sick emotionally. Somali and Saddama, south to north, center to the sky. Ethiopia's crumbling, dreams denied. No schools, no future, tears and vain cry. አበበ በጣም ሙዚቃውን ሙሉውን እንግዲህ በኢሳን ዩቲዩብ በኢቪኤን ዩቲዩብ እንደዚሁም በአንከር ዩቲዩብ ላይ ተመልካቾች የሚያገኙ መሆኑን እንገልጻለን። በስፋት የሚሰራጭ ሙዚቃ ነው። ብዙ መልእክቶችን በዚህ አጭር ደቂቃ ውስጥ በሙዚቃ የቀረበበትን ዋናው የግጥሙ መልእክቱ ነው። መልእክቱ ደግሞ በደንብ ውስጥ የሚገባ ነው። አበበ እስቲ እንደው ተወሰኑትን መልእክቶች ምንድን ነው የተሸከመው የሙዚቃ? እንግዲህ አብይ አህመድ ትምህርትን እያስፋፋን ነው ብሎ በድፍረት ተናግሯል። እንደምታውቁት ይሄ ሙዚቃ የተዘጋጀው ቀደም ብሎ ነው። እሱ ይሄንን ከተናገረ የዛሬ 2 ሳምንት አካባቢ የተዘጋጀ ነው። በኢትዮጵያ ውስጥ በተለይ በትምህርት ላይ ያለው ትራጀዲ እጅግ ከባድ ስለሆነ ኢትዮጵያን ብቻ ሳይሆን ያለው ህብረተሰብም ትኩረት ሊያደርግበት ይገባል። ምክንያቱም የአንድ ሀገር የወደፊት ዕጣ የሚወሰነው በትምህርት ነው እና ዛሬ አብይ አህመድ በሚመራት ኢትዮጵያ ውስጥ 9 ሚሊዮን የሚጠጉ ህፃናት ከትምህርት ውጭ ሆነዋል። ይሄ ማለት እድላቸው ሁሉ ተጨናግፏል ማለት ነው። ዘፈኑ እንግዲህ የመነሻ የሚያደርገው ይሄንን ቢሆንም ሚሲንግ 9 ሚሊዮን ሚሲንግ ኪድስ ነው ርዕሱ።
እነዚህ 9 ሚሊዮን ህፃናት እንደጠፉ የሚቆጠሩ ናቸው። ጠፍተዋል በትክክል ትምህርት ቤት እየሄዱ አይደለም ከትምህርት ገበታቸው ጠፍተዋል ነው የሚለው ዘፈኑ። እና እነዚህ ህፃናት ፊቸራቸውን አጥተዋል ተስፋቸውን አጥተዋል ጨለማ ነው የሚገጥማቸው ከአማራ እስከ ትግራይ ከኦሮሚያ እስከ ሲዳማ ወላይታና አፋር ሁሉም ቦታ ኢትዮጵያን ህፃናት ተስፋ የላቸውም ተስፋቸው እንዲጨልም አብይ አህመድ አርጓል። እሱ ግን ብልጽግና ያለ እየሰበከ ነው አብይ አህመድ ለመሆኑ ልባል ሆይ ልብህ ጠፍቶ ነው የሚል ዘፈን ነው። እንግዲህ ዋና መልእክቱ ይሄ ነው። በትክክልም ይሄ ሰውዬ ልባል ነው ወይ ነፍስ አለው ወይ? ምክንያቱም አንድ አስተዋይ የሆነ ልብ ያለው መሪ ይህ ሁሉ ጥፋት ሲደርስ ቢያንስ የዚህ ሁሉ የ9 ሚሊዮን ህፃናት እጣ ፋንታ እንኳን ግዳይለውም እንዴ ነው ግድም ብሎት አይ ከዚህ በኋላ ጦርነት መቆም አለበት ህፃናቱም መማር አለባቸው የወደሙ ትምህርት ቤቶች እንደገና ተገንብተው ህይወት መቀጠል አለበት ወደሚል አቅጣጫ እንኳን የመሄድ ፍላጎት ያለው ሰው አይደለም። ገና ብዙ ጦርነት ያስባል። አሁን ከኛም አልፎ በጎረቤት ሀገር አሁን ከሶማሊያ ጋር ወደ ጦርነት አቅጣጫ እየሄደ ነው። ኤርትራ ጋር ጦርነት ሊፈጥር በሚችልበት አቅጣጫ እየሄደ ነው። ምክንያቱም ከውሃቶች ጋር አብሮ የኤርትራ ተቃዋሚ ኃይሎችን እያስታጠቀ ያለበት ሁኔታ ነው። ይሄ ወደ ጦርነት ነው አቅጣጫው። በአጠቃላይ የአብይ አህመድ አቅጣጫ የሰላም ኖቤል ተሸላሚ የሆነው ሰውዬ ማለት ነው። እና ይሄ ዘፈን አጉልቶ ሊያሳይ የሚፈልገው ይሄንን ሀቅ ነው። የኢትዮጵያን የጠፉት 9 ሚሊዮን ህፃናት ምንድነው ተስፋቸው? የኢትዮጵያስ ተስፋ ምንድነው? ኢትዮጵያ ዛሬ አብይ አህመድ እያየ እየተፈረካከሰች ነው። የዚህ ደግሞ እነዚህ ህፃናት ደግሞ ዳሃብ ሚስተር ትሬን ዘ ፊውቸር ትሬን የሚለው መቼም ህፃናት እንደምታውቀው ወደፊት ማሰብ አለባቸው። ለወደፊቱ መዘጋጀት አለባቸው። ለወደፊቱ መስራት አለባቸው። ዛሬ ላይ ቁጭ ብሎ ሁላችንም ከዚህ በኋላ ትምህርት ቤት አትሄዱም ብለን ህፃናቶቻችን ላይ እንኳን ብንወስንባቸው ምንድነው የሚገጥማቸው እነዚህን ህፃናት ብለህ እንኳን እንደወላጅ ማሰብ አይቀርም። እንግዲህ እያንዳንዳችን በየቤታችን ያሉት ህፃናት በቁጥር አንጻር ስታያቸው 2 እና 3 ናቸው። ይሄ የ9 ሚሊዮን ህፃናት እጣ ፋንታ ግን ለኢትዮጵያ ከባዱ ትራጀዲ ዛሬ ከሚደረገው ጦርነት በከፋ ሁኔታ ኢትዮጵያ ላይ መሰቃቀል የሚችል ይሄ ትምህርት እንዳይማር የተደረገ ትምህርት ቤቱ የፈረሰበት ህፃናት ነው። አሁን አማራ ክልል በነገራችን ላይ ህፃናቱ ትምህርት ቤት አለመሄድ ብቻ ሳይሆን የአማራ ክልል ራሱ ባወጣው መረጃ መሰረት ጠለፋ ህፃናት ላይ ወንጀል ምናምን ከፍ ብሏል። ከፍ ያለበት ምክንያት ምንድነው? እነዚህ ህፃናት ወደ ትምህርት ቤት መሄድ ሲገባቸው ቤታቸው ነው የሚውሉት፣ ለተለያየ ነገር ተጋላጭ ነው የሚሆኑት እና ህፃናት ትምህርት ቤት መዋል የሚገባቸው ትምህርት ቤት በአግባቡ የማይውሉበት ሁኔታ ሲፈጠር በልጆቹ ስልቦ ላይ ብቻ ሳይሆን ለተለያዩ ነገሮች ተጋጥል ለሱስ ያጋለጣቸዋል፣ ለወንጀል ያጋለጣቸዋል፣ ለተለያዩ ጉዳዮች እና ደግሞ እነዚህ ደግሞ ወደፊት ተስፋ የሌላቸው ህፃናት ደግሞ መልሰው ደግሞ ታጥቀው ደግሞ ነገ ይመጡባል። ይሄ እንግዲህ ትግራይ ላይ ያየነው በ17 ዓመቱ ጦርነት ብዙ ትምህርት ቤቶች እንደዚህ ተዘግተው ምናምን ነበር። ትራጀዲ ነበር ለትግራይም፣ ግን ደግሞ ደገሙት እና ህዋቶች አሁን ደግሞ በከፋ ሁኔታ ትግራይ ራሱ እንደዚሁ ህፃናቱ ተማሪዎቹ ቤታቸው ተቀምጠዋል። ይሄ እንግዲህ በአብይ አህመድ ዘመን የተፈጸመ ነው። አብይ አህመድ ከፕሪቶሪያው ስምምነት በኋላ እንደገቡት ቃል የትግራይ ጦርነት የቲፒኤልኤፍ ጦርነት ምንም ልታስወግደው የምትችል ጦርነት አልነበረም። አቮይድ ልታደርገው የምትችል አልነበረም። ልታልፎ የምትችል ጦርነት አልነበረም። ምክንያቱም ህዋት አመጣጡ ትክክል አልነበረም። የኢትዮጵያም ህዝብ ፈርዶበት የአማራም ህዝብ አፋሩም ሁሉም የኢትዮጵያ ህዝብ ከጎኑ ከመንግስት ጎን ሆኖ ያንን እንትን ጥቃትና ወረራ ለመመከት ትልቅ አስተዋጽኦ አደረገ። እንዴት ነው መልሶ እንደገና ጦርነት ውስጥ ገብቶ ያ ሁሉ ውድመት ከደረሰ በኋላ ሌላ ዙር ጦርነት ውስጥ ገብቶ እንደዚህ 9 ሚሊዮን የሚጠጉ ህፃናት ከትምህርት ገበታቸው ውጭ እንደሆኑ የሚደረገው? ይሄ የአብይ አህመድ ሪፖርት ነው፣ የሪፖርት ካርድ ነው። ኤፍ ነው፣ ኤፍ ፌለር ነው። የአብይ አህመድ ሊደርሺፕ ኤፍ ፕላስ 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 ምናምን የሚሰጠው ነው። ኤፍ ብለህ የምታልፈው ብቻ አይደለም፣ የእሱ ፌለር ብዙ ፕላሶች ነው የሚደረድሩለት። በፌለር ነው ኮከብ የሆነው አብይ አህመድ እንጂ ይህ ሰውዬ የገባውን ቃል እንኳን ራሱ ብናስታውስ ከኢትዮጵያ ባሻገርም በዓለም መድረክ ሁሉ ሄዶ
የተናገራቸውን የራሱን ቃላትን ይፈርዱበታል እነዚህ ቃላቶች ከዚህ ፊት የሚያልኩት ነው። አሁን ደግሞ የትምርቱ ጉዳይ በጣም በጣም ትራጂክ ነውና ይሄም ዘፈን አላማው ይሄንን ትራጀዲ አጉልቶ ማሳየት አበበ እንግዲህ በጥሩ ሁኔታ ያቀረበ ነው። በተለይ መልኩት በጣም ጠንካራ ነው። እንግዲህ ቀደም ሲል እንዳልኩትም ይሄንን ሙዚቃ በማሰራጨት ሁሉም በተለይ የነጻነት ወዳድ የሆነው ማህበረሰብ ክፍል ይሄን ሙዚቃ በማሰራጨት መልኩቱ ለተለያዩ አካላት እንዲደርሱ ማድረግ ይገባዋል። በአንከር ሚዲያም በኢቪኤን እንደዚሁም በኢሳን ዩቲዩቦችም እንደሚገኝ በዚያ አጋጣሚ ለመግለጽ እንወዳለን። እንግዲህ አበበ አንድ የመጨረሻ የአብይ አህመድ ንግግር አለች፣ እሷን እንስማትና እሷ ላይ ማስተያየት ሰጥተን እንሂድ። እንግዲህ ይሄ ምክክር ኮሚሽኑ ላይ ተገኝቶ ነው ይህንን ያለው። የምክክር ኮሚሽኑ ላይ ወደ 40-50 የሚሆኑ የብልጽግና ማዕከላዊ ኮሚቴ አባላት ፊት ለፊት ተገትረዋል። በጣም እኮ አስገራሚ ነገር ነው። እነዚህ ሰዎች እንዴት የድንቁርናቸው ለከት የሌለው መሆኑ የምታውቀው ምክክር ኮሚሽን ብለህ የብልጽግና ሰዎችን በሙሉ አምጥተህ አስቀምጠህ ሌላ ተቃዋሚ እንኳን ለይምሰል በሌለበት አሁን ብርሃኑን ነው ተቃዋሚ ብለን እንድንወስድ የፈለጉት? በለጠ ሞላን ነው? ሌላ በሌለበት ብልጽግናዎች በጣም የሚገርም በየ30 ሰከንዱ ያጨበጭቡ ነበር። እነማን እዛ አዳራሽ ውስጥ እንዳሉም በደንብ ትረዳለህ። እንዴት እንደመጡም ሰምተነዋል። በብልጽግና መዋቅር፣ በቀበሌ መዋቅር፣ በወረዳ መዋቅር ተጠርቶ የመጡ ናቸው። አበል አለ ሲባል ተንጋግተው አዳራሽ ውስጥ የገቡት ግድ የለም እሱም ይሁን የዓለም አቀፉ ማህበረሰብም ሁኔታውን በደንብ ነው እየተረዳለሁ። ማንም በዚህ መድረክ የሚጃጃል የለም። ግን እዚህ መድረክ ላይ ይነስም ይብዛ ትንሽ ተውኔቱን እንኳን ለማድመቅ መሞከር አልቻለም አብይ አህመድ። ያ እሱን እንኳን መጫወት ተውኔቱን በደንብ መጫወት አልቻለም። የሽግግር መንግስት አያስፈልግም እንዴ? ምን ማለት ነው? እኛ ካሰመርነው ውጪ ምንም ነገር ውልፍ ዝልፍ ማለት የለም። ታዲያ ምክክር ለምን አስፈለገ? ለምን የሁሉ ግርግር አስፈለገ? እስቲ እንስማው አበበ። ኢትዮጵያ ውስጥ ከእንግዲህ በኋላ የሽግግር መንግስት አይኖርም። ኢትዮጵያ ውስጥ የሚኖረው በምርጫ የተመረጠ መንግስት ብቻ ነው። በህዝብ ውሳኔ የተመረጠ መንግስት ብቻ ነው። ለምን እንኳን እንደ እድርና ቁብ ሰብሰብ ብለን ተውትና አሁን ባለንበት ቁመናም ጠንክረን የምናስበው መከወን ችግር ሆኗል። ለምን ሽግግር ሽግግር ይላሉ ያላችሁ እንደሆነ በቀላሉ መሃላችን ገብተው ሊጫወቱ፣ ሊከፋፍሉ፣ ሊበትኑ የሚፈልጉ ኃይሎች የሚያኑት ሐሳብ እንጂ የኢትዮጵያን ሐሳብ አይደለም። ኢትዮጵያውያን ወጣ ብለው ከነሱ ቋንቋ ውጭ ካለ ሰው ጋር ሲነጋገሩ ያደጉ የሰለጠኑ ይመስላቸዋል። የሰለጠነ ምንጭ ግን እኛ ኢትዮጵያውያን ነን። በሌላ በኩል ደግሞ ምን ይላል መሰለህ መሳይ፣ በዚሁ ተያዥ በሆነ ሁኔታ አይ ከዚህ በኋላ ወሳኝ የሆኑ ጉዳዮች ሁሉ ህገ መንግስቱን ሳይቀር በህዝበ ውሳኔ ነው የሚወሰነው፣ የኢትዮጵያ ህዝብ ፍላጎት ነው የሚፈጸመው ሁሉ ይላል። እንግዲህ ይሄ አየህ አብይ አህመድ የሱ ስልጣን ነው ከሁሉ በላይ ይሄን ሁሉም ትራጀዲ የሚያመጣብን ኦብሴሽኑ ወይንም ደግሞ ልዩ ትኩረቱ በቃ የሱ ስልጣን ነው መድረሻው መነሻውም። እና ኢትዮጵያ በትክክልም የሽግግር መንግስት የሚያስፈልጋት ጊዜ ካለ አሁን ነው የሚያስፈልገው። አበበ እንደው እዚህ ላይ ምናልባት ይሄ የሽግግር መንግስት ፍላጎት ውጭ ያሉ ኃይሎች ናቸው ውጭ ሲወጡ የሚሰማቸዋል፣ እና ይሄ ሀሳብ የኢትዮጵያውያን እንዳልሆነ ለመናገር ፈለገ። እስቲ እድሉን ይስጥ ለኢትዮጵያ ህዝብ እንደው እስር ቤት መክተቱንም ይሄ እያሰቃየ መግደሉንም ያቁምና ለኢትዮጵያ ህዝብ እንደው ነጻ እድሉን ይስጥና የሽግግር መንግስት ትፈልጋላችሁ አትፈልጉም፣ ለውጥ ትፈልጋላችሁ አትፈልጉም የሚለውን ለህዝቡ ለምን አይተውለትም? እሱንማ ሊያረግ አይችልም። በመጀመሪያም ደረጃ እንዳልኩ የስልጣን ጉዳይ ነው። አሁንም ስልጣኔን አትንኩብኝ ነው መልእክቱ። በሌላም በኩል በስልጣኔ የመጣ የኢትዮጵያ ጠላት ነው ሁሉ ነው ነው። በመጀመሪያ ደረጃ የሽግግር መንግስት እኮ ዝም ብሎ አያስፈልግም። የሽግግር መንግስት የሚያስፈልገው ሀገር ለጥፋት የተቃረበ ሀገር ነው፣ ለመጥፋት የተቃረበ ሀገር። ሀገሪቷን ለማዳን ሲባል ከሁሉም የተውጣጣ ባላደራ መንግስት ይቋቋማል። ያ ባላደራ መንግስት ትራንዚሽን የማድረግ ጊዜ ይሰጠውና ሀገሪቷን ያሸጋግራል። እርግጥ ምልህ የኢትዮጵያን ችግር ይፈታል ብዬ አላምንም። አሁን የሽግግር መንግስት የችግር መፍትሄ ይሆናል ብዬ አላምንም። ግን ደግሞ ሌሎች የሚያምኑ አሉ። የሽግግር መንግስት መቋቋም አለበት ብሎ የሚያምን አለ። እንዳልከው ለምን ይሄን ለህዝብ አያቀርበው? በትክክልም ያስፈልጋል አያስፈልግም?
አሁን ተመረጥኩ ብሎ የሚያስብ ሰው ነው ግን ምርጫ ምን አይነት ምርጫ ነው በኢትዮጵያ ውስጥ የሚደረገው? በእውነት ዲሞክራሲያዊ ምርጫ በኢትዮጵያ ውስጥ ተደርጎ ያውቃል? የኢህአዴግ መዋቅር ነው እንግዲህ እነሱ የሚጠቀሙት። የኢህአዴግ መዋቅር ደግሞ መጠፍነግና ሌላውን ከጨዋታዎች አሁን እኮ በኢትዮጵያ ውስጥ በአግባቡ ቢሮ እንኳን ያለው ተቋሚ ድርጅት አለ እንዴ? አሉ የተባሉ እንግዲህ ተቋሞች ትንሽ ነፍስ አላቸው የተባሉትንም እነሱንም ወስዶ ወንበር ሰጣቸው አሽመደመዳቸው። ወንበር ያገኙት እና አብይና የነ ብርሃኑ ፓርቲ ከጥቅሞች ነው የሆኑት ነው። ኢዜማ አሁን መሪዎቹን ሁሉ አቶ ብርሃኑ ብቻ ነው የቀረው። ብርሃኑ አሁን ተቋሚ ተብሎ ነው ዛስ የተጋበዘው። እንደዛ ካልሆነ በስተቀር አንደኛ ተቋሚ በኢትዮጵያ ውስጥ በአግባቡ እንዳይንቀሳቀስ የሚቻላቸውን ሁሉ አድርገዋል። ህዋትም ሲያደርገው የነበረ ነው። አብይ አህመድ ደግሞ እጥፍ በሆነ ሁኔታ ነው ያደረገው። ህገ መንግስት የሚለው ነገር ደግሞ አለው። ህገ መንግስቱን መቼ አከበረው? ህገ መንግስቱን እኮ በመሰረታዊ ቢያንስ ህገ መንግስቱን እኔ ደጋግም የምለው ነገር አለኝ። ብዙ ቆሻሻ ነገር እዛ ህገ መንግስት ውስጥ እንደታጨቀ የምናውቀው ነገር ነው። ከህገ መንግስቱ መውጣት ያለበት ከአንቀጽ 39 ጀምሮ ማንም ሀገር ለመገነጣጠል ህገ መንግስት አያስፈልገው። ህገ መንግስት አንድን ሀገር አቅጣጫ ማስያዣ፣ እሱንም ደግሞ ህዝቡን አንድ አድርጎ ሀገሪቷ በተሻለ ሁኔታ እንድትመራ እድል የሚሰጥ ፍሬምወርክ ነው። ሊጋል ፍሬምወርክ ነው። የህግ ሁሉ የበላይ ቢሆንም ግን ዋናው ፍሬምወርክ ህገ መንግስት ነው። እንደዛ አይነት ዶክመንት ነው እንጂ እግዚአብሔር ቃል አይደለም። በእርግጥ መሰረታዊ መብት የሚባሉት ፈንዳሜንታል የሚባሉት እንግዲህ ከዩኒቨርሳል ዲክላሬሽን ኦፍ ሂውማን ራይትስ የተወሰዱ እዚህ ህገ መንግስት ውስጥ ተካተዋል። የመጻፍ፣ የመናገር፣ የመደራጀት ይሄ ደግሞ በህይወት በነፃነት የመኖር ራይት ቱ ላይፍ የሚባለው ፈንዳሜንታል ነው፣ መሰረታዊ ነገር ነው። አንድ ሰው በህይወት መኖር የሚችልበት ሁኔታ ከሌለ የሞተ ሰው መብት አያስፈልገውም። ስለዚህ ራይት ቱ ላይፍ ያስፈልገዋል። ይሄ ሁሉ ተካቷል በህገ መንግስት ውስጥ። መቼ ተፈጽሞ ያውቃል? እሱ ስለ ህገ መንግስት ከዚህ በኋላ ሁሉ ነገር በህገ መንግስት ነው የፈጸመው፣ የህግ ልዕልና ያለበት ሀገር ነው የምናደርገው ምናምን ይላል። ግን ወደዛ አቅጣጫም አልሄደም አብይ አህመድ። ህግና ስርዓት በኢትዮጵያ ውስጥ የለም። ይሄ አሁን በህገ ወጥ መንገድ ከየቤቱ ታፍሶ ኮንሰንትሬሽን ካምፕ ውስጥ የገባው ዜጋ በየትኛው ህገ መንግስታዊ ስርዓት ነው ተፈርዶበት ነው? ይሄ እኮ የፓርላማ አባላትን ሁሉ ይጨምራል አይደለም እንዴ? እነ ክርስቲያን ታደለ ህገ መንግስቱ የሚፈቅድላቸው መብት በአግባቡ እንኳን በፍርድ ቤት ሳይታይ ያለ ፍርድ ቤት ትእዛዝ ተይዘው ኮንሰንትሬሽን ካምፕ ውስጥ እንዲገቡ አይደለም እንዴ ተደረገ? እና እንደዚህ አይነት መሰረታዊ የሆነ መብት እንኳን ሳያከብሩ አሁን እሱ ከዚህ በኋላ ህገ መንግስት የሚባል ነገር የለም፣ ጠንካራ መንግስት የሚያስፈልገን በህግ የህግ የበላይነት የተከበረበት ይላል። ግን ህግ አክባሪ አይደለም አብይ አህመድ፣ ለህግ ደንታ የለውም። ምናልባት አበበ ይህንን በደንብ የሚያሳዩ ሁለት አብነቶችን እንጥቀስ። መሰረታዊም ስለሆኑ ኢትዮጵያ ውስጥ ህግ አብይ ነው። የህግ በላይነት ሲባል የአብይ የበላይነት ነው። ሌላው ቢቀር ምርጫ ቦርድ ላወጣው ውሳኔ ለደረሰው ውሳኔ እንኳን ተገዢ ሳይሆን ከህወሓት ጋር ጓዳ ለጓዳ እየተርመጠመጠ ያለ ነው ብልጽግና። ምርጫ ቦርድን እንኳን ማክበር ቢችል አሁን ነገ ከነገ ወዲያ ለምርጫ ቦርድ ውሳኔ ማን ይገዛል? ገዢው ፓርቲ ካልተገዛ። ሁለተኛ የፓርላማው ነው፣ የህዝብ ተወካዮች ምክር ቤት ትልቁ የስልጣን አካል። ይሄ ለጫካ ፕሮጀክት ገንዘብ ከየት ነው ያመጣው ተብሎ እንኳን እዛ ፓርላማ ሲቀርብ አያገባችሁም ያለው ትይዩ መንግስት እንዳለን የተረዳ ነው። ከመንግስት በጀት እኩል የሆነ በጀት የሚያንቀሳቀስ የቤተ መንግስት ግንባታ ብሩን ከየት አመጣ ሲባል አውሮፕላን ከፍልላችኋለሁ ሄዳችሁ ዱባይ ነው የት ነው ጠይቁ ነው ያለው። እንደዚህ እያላገጠ የህዝብ ተወካዮች ምክር ቤትን የስልጣን ትልቁን የስልጣን አካል እንኳን የማይገዛ ሰው ነው። ለመናገር ያህል ነው የሚናገረው እንጂ እሱ ህግ ማክበር የሚፈልግ ሰው አይደለም። ህግማ ቢኖር ኢትዮጵያ መቼ እዚህ ሩል ኦፍ ሎው ነው ህግ እንግዲህ አይደለም። የህግ የበላይነት ሲባል ሩል ኦፍ ሎው ነው። ሰው ሳይሆን ህግ ነው ገዥ የሚሆን። አሁን ለምሳሌ በአሜሪካ ሲስተም ይኸው እንደምታየው ዶናልድ ትራምፕ ሰሞኑን ጥፋተኛ ተብሎ ውሳኔ የተላለፈበት ቀላል ነገር አይደለም። እዚህ ህግና ስርዓት ስላለ ነው። እንግዲህ 34 ካውንት ነበረ፣ ለ34 ክሶች ነበር የቀረበበት። በ34ቱም ጥፋተኛ ሲል
ምን ያህል የህግ የበላይነት እንደሚሰራ ታያለ። በእኛ ሀገር ግን በህገ መንግስቱ መሰረት ኢሚኒቲ ያለው የፓርላማ አባል የሆነ ሰው አብይ ለምን ስልጣን አይለቁም ብሎ ስለጠየቀ ነው በዋናነት። አሁን እነ ክርስቲያን ታደለ በዚህ ደረጃ ግፍ የደረሰበት ክርስቲያን ታደለ አብይን ተናግረሃል ነው እና እንግዲህ እንደዚህ አይነት ውጥንቅጡ ይወጣ ውጥንቅጡ ይሄ አረመኔ የተባለው ነገር በጣም በቃ ትክክለኛ መገለጫው ያብይ አረመኔ መሆኑ ነው። ይሄ ደግሞ የብልጽግና ፓርቲ ስራ አስፈጻሚ የሆነው ደፋሩ ታዬ ደንዳአ በመናገሩ ምክንያት እሱም ለእስር ተዳርጓል። ግን የተናገረው ነገር ትክክለኛ አብይን የሚገልጸው አረመኔ። አረመኔ ማለት ለሰው ግዴል የለው ለሰው እንደ አውሬ የሚያስብ ሰው የሚጨፈጭፍ በሰው ላይ ወንጀል የሚንትንም ግና ስርዓት የማይገዛው ሰው አረመኔ ነው። እና አብይ አህመድ ዛሬም እዛ የራሱ ጉባኤ ላይ የተናገረው ነገር አረመኔነቱን እና ውሸታምነቱን የበለጠ የሚያጋልጥ አበበ እንግዲህ በረጅም ሰዓት ውስጥን የአብይ አህመድን የበብሔራዊ ምክክር ጉባኤ ላይ ተገኝቶ ያደረገውን የ35 ደቂቃ ምንድነው ከመጀመሪያው ደቂቃ እስከ መጨረሻው ድረስ ያለውን ቅጥፈትና ውሸት በተወሰነ ደረጃ ያየንበት ዝግጅት እና ያቀረብ ነው። በጣም አመሰግናለሁ አበበ ገላው። እንግዲህ ተመልካቾች በዚህ መድረክ ላይ ቀደም ሲል የገለጽነውን ሙዚቃ ጨምሮ አንዳንድ መልእክቶችን ለህዝብ ተደራሽ እንድታደርጉ በዚህ አጋጣሚ ያው ድጋሚ እንጠይቃለን። አበበ በጣም አመሰግናለሁ። ያው ሼር ማድረግ ያስፈልጋል ብዙ ሰው ጋር እንዲደርስ ሁላችንም ጥረት እናድርግ። አመሰግናለሁ። ተመልካቾቻችን ዝግጅታችን በዚሁ ተጠናቋል። ስለተከታተላችሁን እናመሰግናለን። መልካም ሰንበት። ጤና ይስጥልን።